አውቶሞቲቭ ጆርናል ነው ተጀምሯል። አሌክሲ እንዴት ነህ? እንዴት ነህ ሚኪ? ሰላም ነው። ተመስገን። እንዴት ነበር ሳምንቱ? ሳምንቱ በጣም ጥሩ ነበር። ያው አንዳንድ ከሰማናቸው አሰቃቂ አደጋዎች ውጪ ያሉ ነገሮች ጥሩ ናቸው። ይሄ የመሬት መንሸራተቱ በተለያዩ ክፍለ ሀገር ላይ ያለ የመሬት መንሸራተት አሳዛኝ ነበር። በዛ ላይ ደግሞ ጌታቸው እጅጉ በኮሜዲ ዘውግ የምናቀው ባቡጂ ህይወት ማለፍ እንዲሁም ኩራባቸው ደነቀ ተለያየ በዝግጅት በትወናና በስነ ጽሁፍ የምናቀው እሱ ማጣታችን እሱ በጣም አሳዛኝ ነበርና ለመላው የኢትዮጵያ ህዝብና ቤተሰቦች መጽናናት እንመኛለን። በዚህ አጋጣሚ እውነት ነው እንግዲህ ለሁለቱም አርቲስቶቻችን ቤተሰቦች እንዲሁም ወዳጆች አድናቂዎች በሙሉ ኢትዮጵያ ዘንድ እንግዲህ መጽናናትን ይስጥልን ነው ምንለው። ከዛም ውጪ እንግዲህ የተፈጠሩ ባሉ ተፈጥሯዊ አደጋዎች ደግሞ በመሬት መንሸራተት ወደ ጎንደር አካባቢ ደስ ከዚህ በፊት ደግሞ ደቡብ ክልል ገዚ ወረዳ አካባቢ ብቻ በአጠቃላይ ደቡብ ክልል ሲዳማ አካባቢም እንዲሁ ብዙ ችግሮች ተመልክተናል። በመሬት መንሸራተት እንግዲህ ለነዚህ ሁሉ እየደረሰ ላለው ተፈጥሯዊ አደጋ በጠቅላላ ለሁሉም ቤተሰቦቻቸው መጽናናትን ያድልልን ነው ምንለው። አዎ እውነት ነው። መልካም እንግዲህ ወደኛ አካባቢ ስንመለስ ደግሞ ወደዚህ ወደ መኪኖቻችን አካባቢ አዘውትረ የምንመለከተው ምን ያውስ ነው። ከዛም ውጪ ደግሞ እንግዲህ መንገዶች ይዘጉም ነበር በግጭቶች ምክንያት እንዲሁም ደግሞ በተፈጥሮ አደጋዎችም የደሴ መንገድ እናስተውሳለን ሌሎች አካባቢዎችም እንዲሁ በተፈጥሮዊ አደጋዎች ምክንያት መንገዶች ይዘጋጉ ተመልክተናል። ወደ ከተማችን ደግሞ ስናጠቦኛ መስፋት የምንሰማው ከተማ አካባቢ ነው። ከዛ ውጪ ያሉ በሌሎች ማህበራዊ ሚዲያ ወሽ በኩል እንደመጣው ለአዲስ አበባ ቀረብ ቀረብ ያሉ አካባቢዎች ድረስ እንደመጣለና እኛ እንደም በስፋት እንመለከተውልና ያው ምንችለው ጉዳይ ደግሞ የመንገዶች መቆፋፈርን ያቸው። ያው ብዙ ቦታ መንገዶች ተቆፋፍረዋል። እነሱ ደግሞ ያው ውሃ ያቆራሉ፣ የዝናብ ውሃን ያቆራሉ። መኪናዎች ሲሄዱ እግረኛ ላይ የመርጨት ነገር ይፈጠራልና አንዳንድ ጊዜ የሆነ ፕሮግራም ኖሮ ተወጣለ ውሃ ያለብሰህና ፕሮግራምን ተቋርጣለ መትሄደበት ቦታ ወሳይ ሊሆን ይችላል። ባለመኪናዎቻችን በዚህ ነገር ላይ ጥንቃቄ ቢወስዱ አደጋም ይፈጥራል። ውሃ በያ ያቆረው ቦታ ውሃ ሲሞላ አታየውም። ውሃ ነው ያለው ብለህ ወይም ደግሞ ስፓልት ይመስላል አንዳንድ ጊዜ ያንጸባርቅና ከስፓልቱ ጋር ይመሳሰልባልና በጣም በፍጥነት እየነዳ ይርክ አንድ ግሩ በሚገባበት ጊዜ ሊገለበጥ ይችላል። ስለዚህ እንደሱ አይነት ነገሮች ላይ ጥንቃቄ በእናደርግ የተሻለ ነው ብዬ አስባለሁ። አዎ እንግዲህ በከተማዋ በአብዛኛው ቦታ ስትንቀሳቀስ ንጹህ ነው ላይሰብከው አስፋልት በጠቅላላ ተቆፍሮት መለከተዋል ወይም ተቦርብሮት መለከተዋል። ምን ያክል መኪኖች እሱን ቦታ ለመሳት ሲሉ እንደሚርቁ ሲርቁት መለከታለ። እዛው ውስጥ ገብተው ሲወጡ የሚሰብሩት ንቃ ተሰማለ በየቦታው ላይ። ከዛ ወጪ ውሃ ከመርጨቱን በተጨማሪ ማለት ነው ሰዎችን ማል መርጨቱ እንግዲህ ነው ይችላል ማንኛውም ሰው ሊያዩ የሚችል ይሆናል። ቴክኒሻኖች ግን በኋላ እሺ ሲመጣና ሙራድ የሚያነሳሉ ጉዳዮች ይኖራሉ። መኪኖች ምን ያክል ጉርጓዶስ ከብተው ሲወጡ ምን ያክል ነገር እንደሚሰበር ምን ያክል ነገር እንደሚጎዳ ሲው ያነሳልናል። ከዛም በተጨማሪ እንግዲህ ብዙ መንገዶች የመዘጋታቸው አንዱ ምክንያት የመንገዶች መቆፈር ነው መቦርቦር ማለት ነው። እዚህ ቦሌ አካባቢ ሳንርቅ ቦሌ አካባቢ የተቆፈረው መንገድ አለ ቋንኖ በተጨማሪ ተብሩሩ የተቀመጠ ቦታ አለ። መኪኖች ከላይ ድልዩ ላይ ሲወርዱ የሚያገኙት ቦታ አለ ተብሩሩና እሱን ለመሳት የሚሆን አንዳንድ በፍጥነት ዝም ብለው ሲወርዱ ሳይስተው ሊረስተው ሲወርዱ የሚሆኑት ሁኔታ መሪያቸው ምን ያክል ነው የሚያወዛውዝ ውስጥ ያለውን ሰው ምን ያክል ነው የሚያንገጫግጩት ገብተው ቆጣ ደግሞ እንዴት አንስቶ እንደሚያወርድ ምን ተመለከተ ነው ወደም ብጥጥ ሲያረጋጋ ድረስ ነው የሚያጋጭህና ገጥመው አቀም መስለኝ። አይ ምን አለ መስለ አንዳንድ ጊዜ መንገዱን የማያውቁ ሰዎች በተለይ አሁን መንገዱን የለመዱ ሰዎች ጠንቃቄ አድርገው ለከዛ ጋር ሲደርሱ መኪናቸውን አቀዝቅዘው ያልፋሉ። መንገዱን የማያውቁ ሰዎች ደግሞ በስፒድ ይመጡና ለከዛ ጉርጓድ ጋር ሲገቡ መኪናው ምን ያህል ይጎዳል እነሱ ላይ ሌላ ጉዳት ቢደርስባቸው እና ያው እንደ ሀገርም ስታስበው ብክነት ነው። እዛ ጋር የሆነ ነገር ቢሰበር በዶላር ነው ቀመት ገዛው የተለያዩ ነገሮች አሉና ስፓልቶቹ ቢጠጋኑ ቶሎ ቶሎ ቢሰሩ ያው ክረምት ሲመጣ ከውሃው ጋር በተያዘ መንገዶች ይቦረቦራሉ ግን ቶሎ ቶሎ ጥገና ቢደረግላቸው ጊዜያዊ ጥገና እንኳን ተደርጎላቸው እንደዚህ አይነት ጉዳት እንዳያመጡ ቢደረጉ የተሻለ ነው። አዎ ጊዜያዊ ጥገናው ቻውን ትልቅ ጥገናዎች ማይፈልጉ ቦታዎች አሉ። ጊዜያዊ ጥገና በውሃ አካሄድ ምክንያት ወይም ደግሞ እዛ ጋር ሄዶ በመንገድ ቆይቶ ምክንያት መኪኖች ሳይደበደቡት ያው ታሚሰምጥ ቦታ አለ ተቆፍሮ አንድ ቦታ ትንሽ ክብ በመሰራ ቦታዎች አሉ። ከዛም ውጪ ሌላ አካባቢ ስትመለከት ደግሞ
በዛ በኩልም ሰላም የሆነ አስፋልት አለ፣ በዚህ ጋም ሰላም የሆነ አስፋልት አለ። መሃል ላይ ቡርቡር ያለ መስመሮች አሉ። ለምሳሌ ለቡ አከባቢ ለሙ ለቡ አርሲማ ቤተክርስቲያን ፊት ለፊት ላይ በስንትን ያለ መንገድ ነው የምትመለከተው። ከዛ በኩል ሰላም የሆነ መንገድ አለ፣ አዲስ የተሰራ ድልድይ ያለው። ትንሽ ሀገሩ ድልድዩ አካባቢ ስትደርስ ሰላም ነው። ገብርኤል አካባቢ ስትደርስ ማለት ነው፣ ለቡ መስመር ጀርመን አደባባይ መብራቱን አልፈ ጀርመን አደባባይ ወደ ስትመለስ ያለ መንገድ ድልድይ አካባቢ እና ስብ ግን ሻዛሽ አካባቢ ብቻ ተፈልጎ የተቆፈረ እስካ ይመስል ድረስ ነው ያየሁትኝ። ይህ አካባቢ ቡርቡር የሆነ ገጭ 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 ያለ ቀኑን የሚዘጋው በዛች ምክንያት ነው። ያችን ትንሽዬ መንገድ መጠገን በተችል ያ መንገድ ሰላም ነው። መንገዱ የማይዘጋ መስመር ነበር፣ ግን የሚዘጋ ያ ነው። እንደውም እኮ አንዳንድ ቦታዎች ካየ የሰፈሩ ጎረምሶች የሆነ አሸዋ ምናምን ይሞሏትና ያው ቢዝነስ ይሰራሉ። ግን በዛም ያህል ደግሞ ብዙ ሰው ነው እያገለገሉ ያሉት። እንደዚህ አይነት ነገር ተለምዶ ነበር አንዳንድ ቦታዎች ላይ። አሁን ግን እንደዚህ አይነት ቦታዎች ክረምት ላይ ምንም አላየንም እንዲህ ሲያደርጉ። እቺ የቦሌዋ መንገድ ቀድም ያልከኝ ከድልድዩ እንደወረድክ ያለው የተበላ አስፓልት ነው። አንድ ወንድሜ እዛ ጋ ነው መኪና ተገልብጦ እጁ የተሰበረው። በስፒድ መጥቶ አንድ እግሩ ሲገባ ተገለበጠ መኪናው። ያው መሬ የዞሩ መኪናዎች ለዚህ ደግሞ በቀላሉ ለአደጋ ይጋለጣሉ እና መሬ የዞረ መኪና ነበር የያዘው፣ ተገልብጦ እጁ ተሰብሯል። ይሄ ነገር የሆነው እንግዲህ ትንሽ ነገርን ባለ መጠገናችን ነው። እና የመንገድ ማናጅመንት እንግዲህ እዚህ ነገር ላይ ቢሰራበት፣ እንዲህ አይነት ነገሮችን በቀላሉ የሚሰሩ ነገሮችን ቢሰሩ፣ ትልልቅ ጥገና መጠበቅ የለብንም። የአስፓልት ስለሚሰራ ነው ብለን ካሰብን አደጋው ይከፋ ነው። እስከዛ ድረስ የሚወድመው ንብረት የሀገር ንብረት ነው የሚወጣው ነገር። ማንም ይሁን በግል እንኳን አውጥቶ ቢገዛው ዞሮ ዞሮ ሀገር የምትፈልገውን ገንዘብ ነው አውጥቶ የሚጠቀምበትና እንደ ሀገር ማሰብ ይጠበቅብናል። በተለይ የአዲስ አበባ መንገድ ትራንስፖርት እንግዲህ ይቅርታ፣ መንገድ ትራንስፖርት መንገዶች ባለስልጣን ሊያስብበት የሚገባ ነው። እንግዲህ የተቆፈሩ ቦታዎች በየቦታው አሉ፣ ሳይሄዱ መጠገን ይቻላል። በጣም ሳይሰፋ የአንዱ አንቺ መንገድ እኮ ትንሿን ክብ ካልመለስካት የእሷ ሽርፍራፊ ታሰፈዋለች። የት ነው ታደርሰው? ያችን ድንኛትንትን የእሱ መንገድ ሽርፍራፊ አንዱ ወጥቶ በገባ ቁጥር የሚሰብራት ቦታ እየተደርሳለች። እሷ ላለመርገጥ የሚደረገው ዳሩን ሲሄድ ከባባድ መኪኖች ጭነው የመጡትን የሚጭኑትን ነገር ታውቀዋለህ። ያችን ላለመርገጥ ያችን አካባቢ ላለመርገጥ የሚካሄደ ሁኔታ የዛ ውስጥ ያለችው እንድትለጠጥ ያደርጋታል። ሬንጅ ደግሞ በባህሪ ተለጣጭ ነው። ያ መለጠጥ ደግሞ እንዳል ይዞ ይሄዳል። የሚጎተው በዛና በስከረገጠው ድረስ መለጠጡ አይቀርም። ሲለጠጥ ደግሞ መሀል ላይ ያለውን ጉልበት እንዲሰፋ ያደርገዋል እና ጉዳቱ መጠን እንዲጨምር ያደርገዋል ማለት ነው። ያው ቀላል ትንሽ የነበረውን ነገር ነገ ጠዋት ትልቅ ሆኖ ታገኘዋለህ። እና እዚህ ላይ በደንብ መስራት አለብን ብዬ አምናለሁ። ለምን አደጋ አለ። የሰው ህይወት ደግሞ በምንም አይተካ የሰው ህይወት አለ። አሁን ንብረት፣ የተለያዩ ነገሮች የሚተኩ ነገሮች ናቸው። የሰው ህይወት ግን የማይተካ ነገር ነው እና በቀላሉ ሰዎች ልናጣበት የምንችለው ነገር ነው እና እዚህ ላይ በደንብ ማሰብና በደንብ እንሰራበት የተሻለ ነው። ይሄ ክረምት ገባ፣ ኦልሞስት ክረምቱ እየወጣ ነው፣ ግን የዝናቡ መጠን ግን እየጨመረ ነው ያለው። ጠንካራ ዝናቦች እንደሚኖሩ ከሶስት ወይም ከአራት ቀን በፊት ይመስለኛል ለአስር ለአስራ አንድ ቀናት ከባድ ዝናብ እንደሚኖሩ ብሔራዊ ሜትሮሎጂ ኤጀንሲ ያወጣው መግለጫ እና ምንም ይሁን ምን ክረምቱ ቢያልቅም በጋው አይቆምም። ዛሬ መንገዱ እንትን ቢልም መንገዱ መዘጋቱ አይቀርም። ያ ገጭ ገጭ እስካለ ድረስ ነገ አዋራ ሆኖ ይቀጥላል እንጂ ያ ቦታ ዛሬ ውሃ የሆነው ምንም ይሁን ካልደፈንከው መንገዱ መዘግ መሆኑ አይቀርም። አደጋ መጋለጡም አይቀር ነው። መኪኖች ቀስ ብሎ መሄዳቸው አይቀርም። ነዳጅ መባከኑ አይቀርም በረጅም መዘጋት። ነዳጁ ደግሞ የሀገር ንብረት ነው ከሰውዩ የግል መኪና መቃ ከመበላሸትም ውጪ ማለት ነው። የሚያባክን ወዳጅ ምን ያክል እንድታሰብበት ይገባል። ትንሿን ነገር ማስተካከል ብንችል ብዙ የሀገር ንብረት ማትረፍ እንችላለናለን። ሚኪ፣ በዚህ አጋጣሚ ላይ አንድ ነገር የቦሌን መንገድ ስታነሳ አንድ ነገር ያስተዋልኩት ነገር ነበር። ቦሌ ድልድዩ ላይ የሚተኙ ሰዎች አይተሃል? ድልድዩ ላይ ጥግ ጥግ ላይ ሰዎች ሰዎች አሉ። እና እኔ አንዳንድ ጊዜ አስበውና አንደኛ ለአደጋ የተጋለጠ ቦታ ነው። በፍጥነት ነው የሚነዱት። ለአደጋ የተጋለጠ ቦታ ነው። እዛ ጋር ለምን መርጠው እንደሚተኙ አላውቅም። በዛ ላይ ፖሊስስ አያስነሳቸውም? ገብተዋል። ህይወት ማጥፋት እኮ ወንጀል ነው። ይሄ እኮ ከዚያ አይተናነስም። እዛ ጋር ሆነው ማታ ላይ ጨለማ ነው ካየኸው፣ በጣም በስፒድ ነው የሚሄዱትና ገጭተዋቸው ቢሄዱ አንደኛ የገጨውም ሰውዬ ላያቅ ሁሉ ይችላል። በስፒድ ነው ላያቸው ላይ ሊወጣ ይችላል። እና መደዳውን ጥግ ጥጉን ብዙ ሰዎች ነው የሚተኙትና ይህን ነገር ቢታሰብበት
ማለት ነው ማስወረድ ይችላል ትክክለኛ አይታ ይመስለኛል ያን ቦታ ያየው አካባቢውም አንዳንዴ በጣም እንትን የሰፋበትም አካባቢ ነው ትክክለኛ የሚባል ማህበረሰብ የሚኖርበት ነዋሪ አካባቢ አይደለም ተንቀሳቃሽ አካባቢ ነው የስራ አካባቢ ነው ብዙ የውጪ ኢንቨንትመንቶች ያሉበት የሚንቀሳቀስ ቦታ ነው ሆቴሎች ያሉበት ግሮሰሪዎች ያሉበት መጠጥ አካባቢዎች ነው መጠጥ አካባቢ ነውና አካባቢው ብዙ ሰዎች እንግዲህ አግባብም ባይሆን ጸጥተው የሚያከረክሩበትም አካባቢ ጭምር ነው ያ አካባቢና በቻላ አቅም ፖሊሶችም እንግዲህ መለከቱ የሚገባ ቦታ ይመስለኛል አዎ እሱን ነገር ባጽኖት እንግዲህ ለፖሊሶች እንዲህ ይሄን ነገር ቢያዩትና ቢስተካከል የተሻለ ነው እድም ያነሳችሁት ነገር በተለይ ጉርጋዶቹ ላይ ያለውን የቴክኒክ ነገር ሞራል ሲመጣ ያነሳዋል ሲል ነበር ሚኪና እሱ ነገር ላይ እንደው ምንም ሙቀት የሌለው ሰው ምንም ሙቀት የሌለው ሰው መኪና ይግዛና ጉርጋድ ገብቶ ሲወጣ የሚሰማው ስሜት አለ የራስ መኪና ሲሆን የሰው መኪና ደግሞ ይዞ ሰው ጉርጋድ ገብቶ ሲወጣ የሚሰማው ስሜት ይለያያል ልክ እንዴ ነው ሰውነት አካል ላይ የሆነ ነገር እንደ ተሰማ ነው የሚሰማ የራስ ሲሆን ማለት ነው የዛን አይነት ነገር ነው ያለው መኪናም ውስጥ ልክ እንደ ሰው እኔም ፊል ስለማደርገው ነው የሰው ሲሆን ብዙ ጊዜ እንትኑ ይቀንሳል ጭንቀቱ ይቀንሳል የራስ ሲሆን ግን በመናወጣው ወጪ እናቀዋለን በተለይ የራስ መኪና የራሳቸው ተሽከርካሪ ያላቸው ሰዎች ጥንቃቄያቸው ይጨምራል እንደዚህ አይነት ጉርጋር ቦታዎች ላይ የሰውን ተሽከርካሪ ያዙ ሰዎች ወይ በቅጥር ወይ በተለያየ መንገድ ሁሉንም ማለት አይደለም የተወሰኑ ሰዎች ሰዎች ተጠንቀቀው የሚያልፉት እነሱ በፍጥነት ሲያልፉት ገብቶ ሲወጡ እናያለና ምንም የባለቤትነት ስሜት ሳይሰማቸው ታለ ምን ይፈጠራል የሚለውን በቴክኒክ እናንሳው በጣም ጥሩ ነገር ስለሆነ መኪና ጉርጋር ገብቶ ሲወጣ ለዚህ ተብሎ የተዘጋጀ የመኪና ክፍሎች አሉ። ሾኩን አብዞርብ እንዲያደርጉ ወይም ንዝረቱን የሚፈጠረውን ንዝረት ዳምፕ ወደ ታች እንዲይዙ የሚያደርጉ የሰስፔንሽን ሲስተሞች አሉ። የነሱ ጥቅም ትልቁ ጥቅም በዚህ ሰዓት ነው። ሰስፔንሽን የሚባለው ወይም አረግራጊ ክፍል ነው እናም የሚል በአማርኛ ቃላት ፈጥቻለሁ ወይም ይሄ ንዝረቱን ሾክ አብዞርብ አድርጎ መያዝ የሚችል የመኪናው ክፍል የተለያዩ ሲስተሞች ይኖሩታል እነሱን ተጠቅሞ ነው ያንን አካል እዛው ውስጥ ቃል ሊሆን ይችላል ሰው ሊሆን ይችላል መያዝ የሚችለው ባይኖሩ ኖሮ በሚለው ኒድና ከዛ ጥቅሙን ለማስረዳ በሬዶትን ይስለሚያስጀግር የሰስፔንሽን አካል በመኪናው ላይ ባይኖር ኖሮ ምን ይፈጠርና በስዕል በመጻፍ ላይ የሚያስቅ ፒክቸር አለ ጉርጋድ ገብተህ ስትወጣ የመኪናውን ጣራ ቀደ ወደ ላይ ነበር የምትወጣው ወይም አንዳንድ ድክም ያሉ በጣም የተጎዱ ታክሲዎች ላይ ኳላ ተቀምጠ ድንቅላት መጥቶ ያቀም አዎ ብዙ ጊዜ ነው እንደዚህ አይነት ነገሮች በዛው ተይር ነበር ስስቢውም ማለት በቃ መልክቱ ይሄ ነው አንዳንዱ መኪና እኮ ገብተ መውጣተን ሁሉ ማታቀዋል ሰስፔንሽኑ ምን ያህል እየተራቀቀ እንደመጣ ማለት ነው ምን ያህል ሾክን አብዞርብ አድርጎ ምንም አይነት ፊሊንግ ሳይኖር መኪናው ገብቶ ወጥቷል ከዛ አንዳንዱ ደግሞ ከባድ ድምጽ ያሰማል አይደል ስለዚህ የሰስፔንሽን አካል ትልቁ ጥቅሙ እንደዚህ ቦታዎች ላይ ነው ከፍ ያሉ ቦታዎች ላይ ጉርጋድ የሆኑ ቦታዎች ላይ መኪናው ገብቶ ሲወጣ ውስጥ ገብቶ ሲመለስ ስፕሪንግ አለ ወይም በሌላ መኪና ላይ ለምሳሌ እንደ ባሊስትራ አይነት አለ የባሊስትራ ጥቅም አንድ አይነት ነው ባሊስትራ ብረት ቢሆንም የስፕሪንግ አይነት ባህሪ ነው ያለው ወደ ነበረበት ቦታ መመለስ ነው ስፕሪንግም ተጨምቆ ከነበረ ወደ ነበረበት ቦታ መመለስ ነው ልክ ጉርጋድ ሲገባ ስፕሪንጉ ምን ይሆናል ይጨመቃል አይደል ወደ ታች ሎድ ክብደት እንዳለ ይጨምቃል ልክ ከጉርጋዱ ሲወጣ ደግሞ ምን ይሆናል ወደ ወይም እዛው ጉርጋዱ ላይ እንዳለ ስፕሪንጉ ሪተርን ያደርጋል ወደ ቦታው ሲመለስ ቦዲውን እንዳለ ይዞት ነው ወደ ላይ የሚመለሰው ያን ጊዜ ደግሞ ሾክ አብዞርበር የምንለው ወይም አሞርዛተር የምንለው ደግሞ ያንን ወደ ላይ ደግሞ ሄደ እንዳትቀር ምን ያደርጋል ባላንስ ያደርግና ሾኩን እዛው እንዲቀር አድርጎ አንተ ባለበት ቦታ ነገር ግን መኪናው ገብቶ መውጣቱን በማናቀበት ሁኔታ እንዲያልፍ ያደርጋል ጎማው ተዋጽዋሉ ጎማም ራሱ በራሱ ባየር የተሞላ ራበር ነው ጎማ ነው አይደል ስለዚህ እሱም ሾኩን የተወሰነ አብዞርብ ያደርግልሃል ስለዚህ አሁን ይሄ ነገር በደከመ ቁጥር አሁን አሞርዛተሩ ሊደክም ይችላል ባሊስትራው ሊሰበር ይችላል ባሊስትራም ይጣቀሙ ከሆነ ወይም ስፕሪንጉ ሊላሽቅ ይችላል ስፕሪንግ ላሽቀ ነው ምንለው አይደል ስፕሪንግ ሬት ሲያጣ ማለት ነው ስፕሪንግ ላሽቀ ወይም ስፕሪንግ ተቆረጠ ስንል እነዚህ በተለይ ዋናዎቹ አካላት ምን ይሆናሉ ይሄንን ያሁን ያልኩ ንዝረት ወደ መቀነሱን ይተውና ቀደም በታክሲ ውስጥ ያየ ነው ምሳሌ አርጀት ያሉ የቆዩ ታክሲዎች አይሲ ታክሲዎች ላይ ጣራውን
ይመታል ወይም ክፍለ ሀገርም አንዳንድ መኪኖች ላይ ያጋጥማል። ያነግራል በጣም አንጥሩ ከተቀመጥክበት ወደ ላይ ብድግ ልትል ትችላለና ይሄንን ባህሪ አብዞርብ ማድረግ መያዝ የሚችልውን ባህሪ እየቀነሰ ይመጣል ማለት ነው። ስለዚህ የሹክ አብዞርበር ስራ ይሄንን ብቻ አይደለም፣ ተጨማሪ ደግሞ የሰስፔንሽን ክፍሎች አሉት አብረው የሚያግዙት። መኪናው ቆይ ግድ ጉርጋር ገብቶ ብቻ ሲወጣ አይደለም፣ ለምሳሌ በፍጥነት መጥቶ ካርቭ ላይ ሊዞር ይችላል። ካርቭ ላይ ሲዞር ካርቭ ላይ በሚዞር ጊዜ አሁን አንድ የሴንትሪፉጋል ፎርስ ምን ነው አለ በተፈጥሮ አንድ ነገር በሴንተር ኖሮት በደንብ ሲጦዝ ሲዞር ማለት ነው። በፊዚክስ ገመድ አስረን ወይም ባሊን አስረን ውሃ አርገን እንዲስናሽከረከር ምን ላታ አይነት በመትለቀው ሰዓት ከዛ ሴንተር ይወጣል። መኪናም በጣም በፍጥነት መጥቶ ካርቭ ላይ እንዲ በሚዞር ሰዓት ወደዛ ወደ ተቃራኒ ሳይድ የመገልበጥ እድሉ ሰፊ ነው የሚሆነው። እነሱ ሁሉ ሰዎች ምን ይደረጋሉ? እዛ ላይ ባሉ የሰስፔንሽን እንደ ቶርዥን ባር፣ ስታብላይዘር ባር በሚባሉ ደግሞ ይታገዛል። ምን እንዳይሆን ወደ ሮል እንዳያደርግ እንዳይገለበጥ ገብቶ አንቲ ሮል የሆኑ የሰስፔንሽን ፓርቶች አሉ እንዳይገለበጥ እንዳያደርግ። እነዚህ ሁሉ ተጋግዘው ነው የሚሰሩት። ያንዱ አለመኖር አንድ ሲስተም አለመኖር ሙሉ በሙሉ መኪናውን ያጎሏል ማለት ይቻላል። መኪናው ቀጥ ብሎ ላይሄድ ይችላል። እነዚህ ተጓደሉ ማለት ሴንተሩን ይዞ ግራቪቲውን ጠብቆ መሄድ ላይችል ይችላል። የመጎተት ነገር የመርገብገብ ነገር ወይም ያላዘዝ ከሆነ አንተ ወደ አንድ አቅጣጫ የሚጎተት ሁሉ ነገሮች ሊፈጠሩ ይችላሉ። ስለዚህ እነዚህን ነገሮች በወቅቱ በጊዜው ሰርቪስ አለማድረግ ወይም አለመቀየር በተጎዱ ቁጥር ለአደጋ ለውጪ እየተጋለጥክ ነው የምትመጣው። ቅድም እንዳልከው በውሃ የተሸፈኑ መሬቶች ጉርጋር ኖሯቸው ወይም ድንጋይ ቁጭ ያለ ድንጋይም ይጠብቃል አንዳንዴ በዝናብ በውሃ ተሸፍኖ ድንጋዩም ላይ ልትወጣ ትችላለ። ከጎማው ጀምሮ ነው የሚጎዳው። ጎማቸው ቸርኬው አለ መጀመሪያ ያሉ ፓርቶችን እነዚህን ሁሉ ያጨማድዳቸዋል፣ ይመታቸዋል፣ ከሴንተር ያወጣቸዋል፣ ከክብነት ያወጣቸዋል። ከዛ ደግሞ አጋዥ የሆኑ የብራቹ የምንላቸው አፐር ኮንትሮል አርም፣ ሎር ቦል ጆይንቶች፣ እነዚህ ሁሉ የተገናኙበት ቦታ ሁሉ ልክ ገብቶ ሲወጣ የመላቀቅ ነገር፣ የመቦጨቅ ነገር፣ የመበላት ነገር አገልግሎት ውጪ ሆነው ለአስፈላጊ ወጪ ይዳርጓል። ከዛ ደግሞ ተነቅለው በሚወጡበት ሰዓት ደግሞ ከነጭራሹ እንትል ሊሆኑ ይችላል፣ አደጋ ሊያስከትሉ ይችላል። ቀላል ምሳሌ አንዳንዴ አሁን እየበቃቸውና እያረጁ ከመጡ ተሽከርካሪዎች መሀል ላዳዎች በብዛት አይተህ ከሆነ እግራቸው ተሰብሮ ታያለህ መንገድ ላይ አይደል? ይገጥማል። በጣም እቺ ብራቹ ፓርቷ የሰስፔንሽን ፓርቷ ብዙ ትኩረት እየተሞላ ብዙ ጊዜ መጠቀም እንጂ የመቀየር ነገር ስለሌለ የሆነ ሰዓት ላይ ልክ እንደዚህ አይነት አደጋ ስፒድ ቢኖራቸው ደግሞ ብለህ ብታስብ የመገልበጥ አደጋ ያደርሳል። ይሄ ነው እንግዲህ። መልካም እንግዲህ፣ ቅድም ያነሳናቸው ጉዳዮች ነበሩ። ከዛም ውጭ እንግዲህ መንገድ መዘጋቱም ያነሳን ነበረ። በእንደዚህ አይነት ምክንያቶች መኪኖች ለመጠንቀቅ ሲባል እዛ ውስጥ ላለመግባት ሲባል እንግዲህ ብዙ መኪኖች ደግሞ በዛ ምክንያት ረጅም የሚባል መንገድ መዘጋቶች እንዲፈጠር ምክንያት ይሆናሉ። ቅድም እንዳለው አሁንም እንግዲህ የመንገድ ባለስልጣን እንዲያስብበት ነው። እንደዚህ አይነት ነገሮችን በቀላሉ መጠገን የሚችሉ መንገዶችን በቀላሉ መጠገን ይችላሉ እና ሙሉ ስፓልቱ እስኪሰራ ከምንጠብቅ ቀላል ቀላል ነገሮችን ጥገና ቢደረግላቸውና ማህበረሰቡን ባይንገላታ አላስፈላጊ ወጪም ባያወጣ ሀገር ላይም ችግሮች ነው የሚፈጠሩት። ያው የዶላሩን ነገር እያወቀ እየሰማ ነው። ስለዚህ ነገ ጠዋት ደግሞ እንደዚህ አይነት ችግሮች እንዳይፈጠሩ ብናደርግ የተሻለ ነው። አዎ፣ ወጪ ነው ለሀገር ነው። ሁሉም የአንድ ተሽከርካሪ ስፔር ፓርት ዋጋ ወይም የተሽከርካሪ ወጪ እንዳጠቃላይ ካየ ነው የሀገር ለሀገር ኢኮኖሚ የሚጠቅም ነገር ነው። አንድ ተሽከርካሪ ላይ የሚደርስ አደጋ በተዘዋዋሪ ከውጭ የሚመጣን እቃ በዶላር ተገዝቶ ነው ወደ ሀገር ውስጥ የሚገባው ነው። ያንን መቀነስ ከተቻለ ያለውን ኢኮኖሚ ማረጋጋት አንዱ መንገድ ስለሆነ እንደተባለው እየተቆራረጡ በፊት መቁረጫ እያደረጉ ይደፍኗቸው ነበር። የአንዲት ቀዳዳ ወይም የአንዲት ጉርጓድ አለመኖር እንትን መኖር ብዙ መኪኖች ያችን ሽሽት መንገድ ሲስቱ ክራውድድ የመሆንና የመጨናነቅ ነገር ይፈጠራል። ሌላው ደግሞ አንድ መንገድ ላይ የሚያነሳችሁት ነገር እየሰማሁ ነበር ስመጣ፣ መንገድ ላይ የሚተኙ ማለት የጎዳና ተዳዳሪዎች ሊሆኑ ይችላሉ። አንዳንድ ሰዎች በተለይ የዋና ሀይዌይ መንገዶች ላይ እናያለን። ይህን ነገር ምን ይሻላል የሚል እኔ አንድ ጥቆማ ደርሶኝ እኔም አንድ ቀን ያየሁት ነበር። በጣም የገረመኝ እንደው የለሚኩራ አካባቢ በተለይ ለጣፎ አደባባይ ጋር ከመድረስ በፊት አንድ እንደዚሁ የጎዳና ተዳዳሪውን ወይም የአእምሮ ህመም ያለበት ሰው መንገዱ ላይ ነው የሚተኛው። ግን ምን ተደርጎለታል? እቺ አንጸባራቂ ምልክት ተደርጎለታል።
አንጸባራቂ መኪና እንዳይገጭውና አንዳንድ ጊዜ ፖሊስ ምርመጃ መውሰድ አለበት። እንደ አንጸባራቂው ምንድነው አሁን መኪና ቢሆን አው አንጸባራቂ አደጋ አለ ችግር አለ ነው። ይሄ ሰው የመደበኛ ነው እዛ ጋር የሚተኛው እና ያንን አንጸባራቂ አርጎ መተኛቱ ነገ አደጋ ቢደርስ ተጠያቂ ያው ዞሮ ዞሮ ሹፌር ነው። አሁንም ባያረግም ቢያረግም ነገሩና ፖሊስ ደግሞ ርምጃ ቢወስድ መውሰድ አለበት። እንደዚህ የተኙትን ልክ ህገወጥ የጎዳና ላይ ንግድ ብለ እንደምታባረው እዛ መኪና መንገድ ላይ ለራሱ ለሰውየው ጥቅም ስለሆነ አይደል ለሰውየው ጥቅም ነው። እንደገናም ደግሞ የፈረደበት ሹፌር ሳይ ይወጣል እዛ ላይ። አንዳንዱ እኮ እንትን ይመስላል እኮ እንደው እስቲ አስተውለ ካየው በስፒድ በተለይ ዝናብ እየዘነበ ሰው ሁሉ ላይ መስል ይችላል አይታይ ላይ ላስቲክ ይመስላል ጨቆሻሽ የተጣለ ይመስል ይችላል። ወደ ዳር ሊድ ይጣራል ሰይጣንም አንዳንድ ወደዛም ይሄዱ ሰዎች አሉ። የመኪና ሸሽቶ ሊሆን ይችላል ወይም ጥላውን ብሎ ሊድ እና በተቻሉ አቅም በተለይ መንገድ ዳር የሚተኛበትን ነገር ፖሊስ ነው ማቆጣጠር ያለበት። ያሁን ያልከው ሰው አሁንም እዛ ቦታ ላይ አለ። አዎ በደንብ እንግዲህ ይውል ብርድ ልብስ አለው አደባባይ ከመግቢያው ላይ እኮ ነው ብርድ ልብስ አለው ላስቲክ አረንጓዴ ሰማያዊ ላስቲክ አለው ከላይ ዝናብ ሲዘንብ የሚለብሰው። ከዛ ውጪ አንጸባራቂው ከፊት ተደርጎለታል ከላይ መኪኖች ሲመጡ እንደወጡበት። ይሄንን እንግዲህ አካባቢው ላይ ያለ ፖሊስ ትራፊክ ፖሊስም ያያየው ያለፈው ነገር ነው። ምናልባት ማን እንዳስቀመጠለት አላቅም አንጸባራቂው እሱ አይሆንም ቀድሞ እንግዲህ መኪናም አደጋ እንዳያደርስበት ብሎ ይሆናል ያስቀመጡት ግን መሆን የለበትም። አዎ እንደ ህጋዊ ነገር እንደዚህ አንጸባራቂ አስቀምጣለት እዛ ቦታ እንዲሆን ማድረግ ራሱ አግባብ አይደለም። ስለዚህ በተቻለ መጠን ከዛ ቦታ እንዲነሳ ማድረግ ነው። በኃይል መነሳት አለበት። አዎ በኃይል መነሳት። ምክንያቱም ማለት ለመሞት ግደለኝ እኮ ነው አስፋልት ላይ ተኛ ማለት ኦሬዲ እኮ እንዴ በጣም አይታይ ሰው አይመስልም አንዳንድ ያልኩኩ በቃ የሆነ የተጣለ ቆሻሻ ነው የሚመስለው ሰው ነው አይደለም ተጠራጥረኩ ልትሄድሉ ትችላል አንዳንድ በሰከንዶች ውስጥ ነው የምትወሰነው። ዝም መንገዱ ከተዘጋበ ወይ መኪና ከበዛ ደግሞ ያቺን ክፍተት ነው የምትጠቀመው ጠርዝ ድረስ ሰው ይኖራል ብለህ ላታስብ ትችላለህ። ከመንገድ ጋር በተያዘ መስተካከል ያለባቸው ነገሮች ነው ያነሳነው። ያለው ያው መንገድ ስርዓቱ የተሳለጠ ሲሆንና ጤናማ ሲሆን አደጋ ይቀንሳል። ብዙ ጊዜ ያደጋ መንስኤ ተብሎ የሚቀመጠው የተሽከርካሪ ሁኔታ አይቀመጥም የሚቀመጠው የአሽከርካሪው ባህሪ አላግባብ ወደ ቀኝ ወደ ግራ መሪ ተብሎ ነው የሚቀመጠው የመንገድ ጥሩ መሆን አለ መሆን። ከዛ ውጪ ግን እንደዚህ አይነት አሁን በተለይ ተጎጂ አይጠቀስም። አሁን ጎዳና ላይ ተኝቶ ያለን ሰው አደጋ ቢያደርስ አንድ ሰው ተጠያቂው አሽከርካሪው ነው። ምናልባት ክሱን ብታዩ መሪ አላግባብ ወደ ቀኝ ሊል ይችላል ክሱ ላይ የሚቀመጠው ማለት ነው። ብሪጅ ኖሮ መሻገሪያ ኖሮ ከስር መኪና የሚያልፍ መኪና ብቻ ሆኖ እግረኛ ቢገባ እና ቢገጭ እግረኛው ያላግባብ ገብቶ አይባልም አሽከርካሪው ያላግባብ መሪ ወደ ግራ ወይም ወደ ቀኝ ተጠቃመ ነው ይባሉና ያም ሆነ ወደፊት እንግዲህ ምናልባት እጉ ይስተካከላል እግረኛ የሚቀጣበት ጊዜ ይመጣል። ያን እንዲሆን ግን ቅድም ያነሳናቸው መንገድ ስርዓቱ መጠበቅ አለበት። በተለይ ቅድም ያላቸው ጉርጋዶቹ ምን አሁን አንዱን ቦታ ለመሸሽ የምታደርገው ጥረት ሌላ ቦታ ሄዳ አደጋ ልታደርስ ይችላል። በተለይ ጉርጋር ነገር ላይ ለመሸሽ ሲሉ ሰዎች ቀድሞ ወደ ዳር ለመውጣት ሲሄዱ ከዛ ጋር ከግራ ወይም ከቀኝ የሚመጣው መኪና አይውትም እና ከዛ ጋር ጉርጋርቸው በማስተዋል የመጋጨት ነገር ይከሰታል። እስቲ በዚሁ እንግዲህ አንድ ነገር ላይ ደግሞ እዚሁ አንድ ማህበራዊ ሚዲያ ላይ ያየው አሌክስ እቺ መኪና ታቃታለ እቺ መኪና አላቃተም በጣም ይድሩ መኪና ከታች ያለው ያዩት ይመስለኛል ሲትሮ ናት ባላለች እኔ በደንብ ነው ማቃት ቴክኖሎጂውንም ስለማቃት ነው ያ ብዙ ሰው ያቃል። ድሮ እንቁራሪት ያለ ሰው ይጣራት ነበር እንቁራሪት በሚል ማለት ነው። ምን ተሆናለች መሰለ ሲትሮን በጣም የፈረንሳይ ቴክኖሎጂ ነው ይገኛል። ፈረንሳዮች የሚሰሯቸው ተሽከርካሪዎች ዓለም ላይ ከሌሎች ተሽከርካሪዎች በተለይ የቴክኖሎጂ ከሁለተኛ ዓለም ጦርነት በኋላ የቴክኖሎጂ ዋር ነበር ጦርነት ነበር እና ከዛው ውስጥ አንዱ ምንድነው አንዱ ሀገር የሰራውን አንዱ ሀገር በመቀየር ቴክኖሎጂውን በመቀየር ወይም የተለየ ነገር በማድረግ የማሸነፍ አይነት ነገር ነበርና ማሳየት የበላይነት ፈረንሳይ ማንዱ በቴክኖሎጂ ካረገቻቸው ነገሮች መሃል አንዱ እነ ሲትሮይንን በተለይ
በወቅቱ በጣም ሰዎች ሁሉ ይደመሙበት የነበረው መኪናው ስትቆም ከኋላ ያለው የሰስፔንሽን ፓርት አብሮ ዝቅ ይላል መሬት ይነካል ይሄንን ያየሰው በጣም ይገርመው ነበር እንደዚህ ከስር ነው ዝቅ የምትለው ልክ መኪናውን ገብተርም ስታስነሳ አሁንም አሉ ከተማውስ በይዘ አሉ ሰዎች አይቻሉ አሉ አንድ አይዩት ይመስለኛል እዚህ ከተማውስ እና ልክ ደም ውስጥ እነሳ ብድግ ትላልች ከላይና ያኔ በጣም ይገርመን ነበር ኮኖክት በኋላ ደግሞ አንድ ጊዜ እንደዚህ የራፕ ዘመን በደንብ በነበረበት ሰዓት ላይ ሰስፔንሽን ያላቸው መኪኖችን እንደዚህ አብሮ ከሙዚቃው ጋር ሲያስደንሷቸው እናይ ነበር። እቺን እንደው አጋጣሚው ከቀደም ከሰስፔንሽን ጋር ስለሄደልኝ ነው ደስ ያለኝ እዚሁም ጋር ለማየት። እና ምንድን ነው የተጠቀመችው መሰለ ሃይድሮሊክ ሰስፔንሽን ሲስተም የሚባል አለ። ሃይድሮሊክ ሰስፔንሽን ሲስተም ልክ ሞተሩ ሲነሳ ፓምፕ ይኖርና የተቀመጠውን የዘይት የሰስፔንሽን ዘይት ስቦ ያመጣና ለአሞርዛተሩ ይሰጣል ማለት ነው። ስለዚህ መኪናዋን አብሯት ምን ያረጋታል ብድግ ያረጋታል በዘይት ግፊት ተነሳለች ሞተር ሲጠፋ ምን ተሆናለች ፓምፑ ይቆማል ዘይቱ አብሯ ልክ ይሄንን ነው ያኔ እንትኖች የተጠቀሙት እነዚህ ራፕ ሙዚቀኞች ላይ በፊት መኪናው ይደንሳል ምናምን ብለን ንደመመብኝ እና ሰስፔንሽን ሲስተም ሃይድሮሊክ ሲስተም ነው እና እቺ መኪና እንግዲህ በጣም ጠንካራ በወቅቱ እንግዲህ ይዟቸው የነበሩ ሰዎች በጣም ተላልክ ሰዎች የሚከበሩ ሰዎች አካባቢያችን ላይ ወይም ባላውት የነበሩ ሰዎች ሲትሮይንን ወይም እንቁራሪቱ አንላታለን ይነዷት ነበር። እንግዲህ አሁን የተወሰኑ ከተማ ውስጥ ይታያሉ። በመርት ደረጃ እንግዲህ እነሱ ጋር ያው በሙዚየም ነው የሚኖሩት አይኖሩም። ሲትሮን በጣም አድጓል አሁን የፈረንሳይ መኪኖች አድጎ በጣም ዘመናዊ ሆኑ መኪና አይነቶች መጥቷል። ሌላው በጣም የሚገርመኝ ከእንግዲህ ከፈረንሳይ መኪኖች ላይ ነገሮች እንዴት እንዳሻሻሉት እንዴት እንደሚለዩ አንድ ከኤሮዳይናሚክስ ጋር የተያዘ ያስቀመጡትን ነገር እንዴ ለምሳሌ ኤሮዳይናሚክስ እንግዲህ መኪኖች ሁሉ ከፍ ለፊታቸው ከርቭ ነገር ናቸው ወይም አየሩን ፍ ለፊት ሰንጥቆ እንዴት ኤሮዳይናሚክ ቅርጽ ነው ያላቸው። በዚህ ጊዜ የአብዛኛው መኪና የፊት ኮፈን አይተ ከሆነ ከፍል ለፊት ነው አይደል ምንዘጋው ምንከፍተው ክፍት ከሆነ ሰዎችም ይጠቁማል ኮፈን ክፍት ነው ኮፈን ክፍት ነው ይሏል። ለምን ይመስላል እይታው ስለሚገባ ነው እንጋ ስለ ተገብቶ ነው ሃይድሮሊክ ላይ ይከፈታል በነፋስ ይከፈት የሚታየ ነገር የለም የሚታየ ነገር የለም ክፍት ለፊት ካለው ነገር ጋር ይሄ ደግሞ ብዙ አደጋ ደርሷል በእንደዚህ አይነት ኬስ ብዙ በተለይ ወደ ክፍለ ሀገር በስፒድ ከተማውስ ብዙ ላቴር ይችላል ከተማዋ ከከተማው እጪ በ80 ከዛ በላይ በመታሽከረክርበት ሰዓት እኮ እንኳን ኮንኩ መኪናውን ብድግ ይላልና እንዴኩ ወደ ላይ የሚያዝና ያለሚያዝ የመኪናው ኮንዲሽን ነው የሚወስነው። ሃይ ስፒድ ላይ ብድግ የሚሉ መኪኖች አሉ እንደ አውሮፕላን ማለት ነው። እና ያኔ ይሄ ኮፈን ተከፈተ ማለት ምንም ተያው ነገር አለቀለ ምትወጥናቸው ሳንሁ ደግሞ በዛይ ሰከንድ ውስጥ ወፍሬን ጅፍሬን ምናምን መኪናውን አብርዳሉ ምናምን መሪውን ቀጣርጊው እና ይሄዳሉ የሚለውን ነገር ድንጋጤም ይኖራል። ሁለተኛ መስተውቱንም ሊመተው ይችላል አደጋው ይደርሳል ምትራሱ ድንጋጤ ይፈጥራል። አዎ መስተውቱም ደግሞ አደጋ ሊደርስብህ ይችላል። ስለዚህ ይሄን ለማስቀረት ምን አደረጉት አሁን እንደ ሬኖ ካንጎ በዛ ዘመን ስትሰራ ከየት ነው የምትከፍተው ከፊት መስተውቱ ጋር ወደዚህ ነው የምትከፍተው። አዎ አዮ ከዛ ወደዚህ በቃ እነሱ ይሄን ሲሰሩ አንዱን የማሸነፍ ነገር አንዱን የማሸነፍ በሞተር ደረጃ እንኳን ሞተሮቹን እንደዚህ ስትሬት ከማስቀመ ሌሎቹ ስትሬት ሲያስቀምጧቸው እነሱ እንደዚህ ሳይድ ያረጋቸዋል። አንዳንድ ቦታ ላይ እኛም ማንረዳው ለምን ማንለው ነገር አለ ምናልባት በልምድ ነድና ለዚህ አየር ንብረት ይሆናሉ ምናያቸው መኪኖች ድሬዶ አካባቢ ሄደ ታጋለ ላዳ በታክሲነት ያገለግላል ካዳማ ጀምሮ ብትሄድ ላዳን አታገኝም። አዎ ፔጆን በብዛት ታገኝ ፔጆ ናቸው ያሉት። አዎ ፔጆ እነዚህ የፔጆ ፓርቶች የፔጆ ተሽከርካሪዎች ላይ ያለ የሞተር ፓርት አንድ ወቅት ላይ በረም እንደዚህ በትምህርት ቤት ውስጥ ሪሰርች እየተሰራ ለምንድን ነው እዛ ቦታ ላይ ሙቀቱን ብቻ እንዲፈልጉ ያደረጉት ላዳ የራሻ ምርት ነች ሩሲያ በብዛት ከቅዝቃዜ ጋር ተነሳው ስለዚህ አዲስ አበባ ተመችቷቸዋል እነዚህ ተሽከርካሪዎች የሚል እንደ መኪና አሁን ኒሳን ኳሽኳ የሚባል መኪና
ኒሳን ጃፓን ብለ ነው በብዛት መናስበው ግን አይደለም ራሽያ ነው ዩክሬን ነው የሚሰሩት አብዛኛው ኳሽኳ አዎ ያሙቃ አዎ አዩ ከባህሪያቸው ራሽያና ራሽያ ወይ ዩክሬን ነው በብዛት ኒሳን ብራንዱን ወስደው ወይ ላይሰንሱን ወስደው ነው የሚያመርቷቸው መኪኖቹ ላይ እኮ ምንም ቴክኒክ ችግር የለም ግን ያየር ንብረት ማተር ያረጋቸዋል ማለት ነው የተሰሩበት ማቴሪያል የተሰሩበት አገር ያንን ሊችል የሚችል ቦታ ላይ አሁን በአብዛኛው ራሽያ መታመርታቸው ተሽከርካሪዎች በአብዛኛው በቃ ለቅዝቃዜ ነው ማለት ይቻላል ለበቁ አገር ብቻ ግን እንዴት ያመርታሉ ሌላ አገር ሲልኩ በዛኛው አገር ስታንዳርድ ለምን እንደማያረጉ ይገርመኛል መልቲ የሞን ነገር ቢኖረው የበለጠ ጥሩ ነው አዎ ያውም እኮ ለራስ ለጥቅም ሳይሆን ልትሸጥ ነው ስለዚህ ስትሸጥ ደግሞ ያን አገር የሚመስል ብታደርገው የተሻለ ነው የተሻለ አረብ ሀገራት ሄዶ የሚመጣ መኪና ለኛ ተስማምቶናል በደንብ ለምን ከፍተኛ ሙቀትን ተቋቋም የሚቋቋም መኪና ነው ሲቀዘቅዝም ብዙ አያስቸግርም አያስቸግርም ግን እንደዚህ ከበረዷም ሀገር የሚመጣ ተሽከርካሪ እኛን ሲያስቸግርና ያለና አሁን አይ ይሄ ነው ጥራትና ደረጃ መኖር ያለበት ለኛ ሀገር ይጠቅማል አይጠቅምም ዝም ብሎ በማስክ የሚገባ መኪና ለኛ የሚሆን መኪና ቀድመን ማስገባት ብንችል ጥናት ቢደረግ ራሱን የቻለ ተቋም ይፈልጋል እንደዚህ አይነት ነገር በሙከራው ኤክስፐሪመንቶች እነሱ ሞክሯቸው አይደል የሚልኩት እኛም ጋር ያ አይዛን አይነት ነገር መኖር አለበት አሁን በደላላ ወይም በእንትን ነው የምትመረው እንትን መኪና ለዚህ ቦታ ጥሩ ነው ይላል እንትን መኪና እንደዚህ አይነት ላይ ጥሩ ነው ብሎ እሱ ነው የሚመራ በተለይ ሞቃታማ ቦታ ላይ ይችላል ቻይኖ ተብለ ለገዛ ትችላለህ በረዷማ ቦታ ወይ ቀዝቃዛ ቦታ ወደዚህ ደብረ ብርሃን ምናምን እንደዛማ ጥሩ ነው እሱማ ይስማማዋል ሊል ይችላል አይደል እኛ ግን እንደዛ አይደለንም እኮ ሁለቱንም ያዘነን ስለዚህ አንዱ መምረጥ አትችልም ለሙቀት ወይ ለቅዝቃዜ ሰው በሁለቱም መሃል ያለ አገር የሚሆን ተስማሚ የሆነ መኪና ያስፈልጋል አሁን የኳሽኳው የኒሳን ኳሽኳው ላይ ደረስኩት ይሄን ነገር ያው በጣም ሙቀት አይችልም ብሎ ሰው ያነሳል አይደለም መኪኖቹ ከምንም በላይ ጥሩ ናቸው እንደዚህ ቴክኒካሊ ስፔሲፊክ ማድረግ አለበት አንድ ሰው ሲገልጻቸው አሁን አንዳንድ ማህበራዊ ሚዲያ ላይ ይሄ መኪና አትግዙ ይሄን ግዙ ያለ ይናገራል እስቲ ሰዎች ለምን አይናገሩም የበለጠኮ አንዱ ለሰው ሊስቸገር ይችላል አይደል ያንን ይዘ እንደንት ማስቀመሰው በትክክል ያዙ ሰዎች አሉ ቴምፕሬቸሩን ጠብቀው ሙቀት ሲኖር ያንን ነገር የሚቆጣጠሩ ሰዎች አሁን በአግባቡ የሚጠቀሙ አሉ ይሄን መኪናውን ያለው መኪናና የተሰሩበት ሀገር ግን ሴንሲቲቭ የማድረጉ ነገር አይ ቴምፕሬቸሩን ቶሎ ሙቀት ሲሆን የሞቀ ነገር እና መኪኖቹ ላይ መታይበት አሁን አንዳንዴ በፊት ላይ ካየ እነዚህ ላዳዎች ላይ ልክ ሞቅ ሲል ወይም ፀሐይ በሚሆን ሰዓትና መኪናው በጣም በሚሞቅ ሰዓት በፓምፕ ወይም ፖምፔታ ወይም ፓምፕ ላይ በስትራቹ ውሃ አርገው ይይዙበታል እዛ ላይ ምን ይሆናል መሰለ በጣም ሲግል መኪናው የሞቀ ሲመጣ ነዳጁ በሊኩዊድ ነው አይደል ፈሳሽ ነው እዛ የሞቀ ፓርት ላይ ሲደርስ ምን ይሆናል የፈላ ፓርት ወደ ትነትነት ይቀየራል ትነት ወደ ትነትነት ሲቀየር ወደሚፈለገው ቦታ ይሄድም እዛው ቦታ ላይ ቆየና ያቀዘቀዘው አይ ይሄ ለቴምፕሬቸር እዛ ሀገር ሁኔታ ነው ያንን ያመጣው አከባቢ ያየረ የሞተሩ ሙቀት ሲደመር ሁለቱ ሞተሩ እንዳይድ ላይ ያደርገው ይችላልና የመኪኖቻችንን ባህሪ ማወቅ አለብን የት ሀገር ነው የተሰሩት ለምን አይነት ቦታ ነው የሚነዱት የሚለውን እየለየን ከሄድን ምን ቸገርበት ነገር የለም ያው እንዳልከውም ደግሞ ሲገቡም ቼክ የሚያደርግ ካምፓኒ ቢኖር እነዚህ አይነት ነገሮች ይያይብሰጥ ትራንስፖርት ያደርጋል ባይሰው ግን በተሟላ መሳሪያ አይደለም የሚያደርገው አሁን ቶዮታ ብራንድ ኖሮት እኮ የፈረንሳይ መኪና የሚገባ አለ አይደል ፕሮአይስ የሆነ የሚባለው ተሽከርካሪ አርማው ብቻ ቶዮታ ነው ሌሎች ነገሮቹ ግን የፔጆ ምርት ነው ስለዚህ ሞተር ፔጆ መኪናው ቶዮታ ተብሎ ቢገለጽ ራሱ ያንን ለማስቻል የሚያስችል ደግሞ የተሟላ መሳሪያ መያዝ የሰለጠነ ሰው ያስፈልጋል ወዶ አይደለም አንንም ለሙት ብሎ እዛ ጋር የሚያደርገው ነገር አይደለም ልክ ነው ይሄም እንደ ምክንያት እንትን ይላል አሁን ከተማ ውስጥ የሚገርም የለም የምትለው ጅብ አሁን ማል ከተማ ድረስ ይታያል አሁን በዚህ በኮሪደር ልማቱ በዚህ በራስ መኮንን ድልድይ ወደ ፒያሳ ወደዛ የሚሄደው ወንዝ ከዛ ወጣው በቀን በአልሞስት መሸት ሲል በአይናቸው ሰዎች ጅብ ያዩበት ሁኔታ አለ በፊት ፒያሳ አካባቢ አይቻላቅም የምትለው ማለት ነው እና ስለዚህ አሁን ነገሮች እንዲህ የተገለጡ ሲመጡ እነት ነው ምግብ ፍለጋ ወደ ከተማ ወደ ቤት ቦለትቦ ይመጣሉና እሱም አንድ ችግር ሊሆን ይችላል ወደዛ እንዲሄዱ የሚያደርጋቸው
እውነት ነው ተመልከቻለሁ ኒም ቦሌ አካባቢ ላይ ስንት ሰዓት ነው ዲነጋጋ አካባቢ ነው 11 ሰዓት ላይ መስለኛል ቦሌ አካባቢ ተመልከቻለሁ እንዲ ሲሄድ እንደውም ጅብሮ አሳይቶኝ ሁሉ አላመንኩም ረጅም ብርቱን ያሳይኝ ሁሉ እና ማህል ከተማ ውስጥ ሲገቡ ይመረከተኛል በደንብ ደግሞ አለ ይሄ ነገር በተደኑ በተለይ ይሄ ኮሪደር ልማቱ ገባ ያለ አንዳንድ ግሪን ኤሪያዎች እና በተፈጠሩ ቁጥር ያ በመሽት ይታየ ነበር አሁን ወጥቶ ታይዋል አብዛኛው ምግብ ፍለጋ ደግሞ አሁን በተለይ ይሄ ጾም በሚሆን ጊዜ በፍሳተኛ አካባቢ ስላሉ ስለማይ ነውና በጾም ወቅት ላይ ጅቦች ይራባሉ እርድ ምንም ስለሌለ እና ያገኙትን ነገር ለመብላት ወደኋላ አይሉም ስለዚህ ሰውም ጥንቃቄ ማድረግ አለበት ለዛም ነው እነት ነው እዛም ጋር ይመጣል ሾላ አይደለም መካኛም ሊመጣ ይችላል የቀኑን አይነት ሰው ቢኖር ማለት ነው ያው የዮንስ ዳር ልማቱ ደሞ ገባ ወንዝ አካባቢ ያሉትን ነገሮች እንትን ይያላቸው ስለሆነ ሊታዩ ይችላሉ ሊወጡ ይችላሉ ይወጣል በደም ይወጣል ይታያል የሚታይ ነገር ነው እሺ በዚህ ሰዓት እንግዲህ ጠጥታ የቴክኒክ ጥያቄዎችን አርማጮቻችን እንዲጠይቁን ያው ስልክ ሚኪ ድጋሚ አስተዋቃቸውና 0940000003 ነው እንዲሁም 0912050210 ደግሞ የጽሁፍ መልእክት መተልኩበት ስልክ ቁጥራችን ነው የሚሆነው በዚህኛው ስልክ ቁጥራችን ስልኩ በ0912 ስልኩልን ግን መኪና የተሰራበትን አመተ ምህረት የተፈጠረውን ችግርና ሞዴሉን አንድ ላይ አድርጋችሁ ለትግሉን ይገባል ያ ካለ ለመመለስ ማስተጋሪ ነው የሚሆነው እሺ አንድ አድማጫችን እንግዲህ የጠየቀንን ጥያቄ 0921 ወደ 60 ብሎ መጨረሻው 40 የሆነ ስልክ የሱ ጥያቄ ምንድነው በቀጥታ መኪናው የሚነሳበት ወይም ሞተሩ ለማስነሳት ከኮምፒውተሩ ፓርት አካባቢ ላይ በሚያነቃንቁበት ጊዜ ሞተር እንደሚነሳና በዳሽቦርድም ላይ ምልክት አንድ ምልክት እንዳለች ያቺ ምልክት በመትበራ ሰዓት ብቻ እንደሚነሳ ጥያቄውን ጠይቆናል አርማጫችን ያው ሐሳቡን በትክክል የተረዳሁት ይመስለኛል አሁንም ይመስለኝ ነገር ምንድነው እንግዲህ ከጥያቄው አንፃር ሞተሩ ለመነሳት እንግዲህ መኪናው ዘመናዊ መኪና ነው 2014 አንዴ መኪና ነው የሞተሩን ኮምፒውተር ስንነካካው ምልክቷ ተመጣለች እንደ ምልክት እንግዲህ ካየሁት የምትመጣው ምልክት የቁልፍ ኢሞቢላይዘር ምልክት ነሽ ማለት ነው ሲነካኩት እንግዲህ ሪስፖንድ ያረጋል ከቁልፉ ወደ ኮምፒውተር የሚገባው ኤሌክትሪክ ክራክ ወይም የመላቀቅ ሉስ ኮኔክሽን አለ ማለት ነው ሉስ ኮኔክሽን ወይም የተላቀቀ ነገር ሊሆን ይችላል በየጊዜው እንግዲህ ይሄ ሰው እየወረደ ለማስነሳት ያቺን ፓርት የነካት ነው ለማስነሳው የምትመጣው ምልክት እንግዲህ የቁልፍ ምልክት ነች አሁን ቁልፍ የመኪና ቁልፍ ኢሞቢላይዘር ወይም የቁልፍ ችግር ወይም በቁልፍ ውስጥ ያለ ቺፕስ ወይም በቁልፍ ውስጥ ያለ ከኢሞቢላይዘር ጋር የተገናኘ ዳታ የሚቀባበልበት ኮድ አለ ይሄ አንድ መኪና በውስጡ ያንን ዳታ ለማሳለፍ ለምሳሌ አሁን በኪሴ ካስኩት ቁልፍ ላይ ባነጻጸረለ በዚህ ቁልፍ ላይ አሁን በውስጡ ከዚህ ኖርማል ቁልፍ መስሎ ግን በውስጡ ምን አለ ቺፕስ አለ የኤሌክትሪክ የሚያስተላልፍ ቺፕስ አለ ወይም ኤሌክትሮኒክስ ፓርት አለ የኤሌክትሮኒክስ ፓርት ለቁልፉ መኪና ውስጥ በሚገባ ጊዜ እዚህ ውስጥ ያለውን ኮድ ከመኪናው ጋር ያገናኘዋል ከመኪናው ጋር ያገናኘውና ሌላ ቁልፍ ባስገባ ያ ኮድ ስለሚለይ መኪናው እንዲነሳ ያደርገው ማለት ነውና አሁን ይሄንን ዳታ የሚተላለፍበት ላይን ከዚህ ወደ ኮምፒውተሩ የሚተላለፍበት ላይን በኤሌክትሪክ ገመድ ነው በኤሌክትሪክ ገመድ ሲተላለፍ የሆነ ቦታ ስንነካከው ይነሳል ካልን የሆነ የተላቀቀ ቦታ አገናኝተናል ማለት ነው ስለዚህ በትክክል ያቺን ቦታ ለቴክኒሽያን ማሳየት ኮምፒውተሩ ቆሎ ኮምፒውተሩ ኢቨን ውስጥ ድረስ ሊሆን ይችላል ኮምፒውተሩ ውስጥም ራሱ የቦርድ መላቀቅ ስንጥቅ መኖር የገመዶች ፒኖች ላይ ሉስ ኮኔክሽን በደንብ አለመያዝ የተነካካ ነገር ከሆነ ደግሞ በደንብ በማስፈተሽ በቀላሉ መኪናውን እንዲነሳ ማድረግ ይቻላል ድካምን የሚቀንሳል በየጊዜው ያንን ነገር ከመማድረግ አንድ ጊዜ ሰጥቶ ችግሩን ፊክስ ማድረግ የተሻለ ነው እንላለን የቁልፍ ምልክት በሚበራበት ሰዓት መኪና አይነሳም ይሄ ማለት ካንት ተፈቀደለት ሰው ውጪ ገባ ማለት ነው ያልተፈቀደለት ሰው መኪናውን ሊያስነሳ ሙከራ አደረገ ብሎ ኮምፒውተሩ እንዲያስብ ስለሚያደርገው ወይም ሌባ ነው ብሎ ነው የሚያስበው ማጠቃለያ አረለ በቃ አኖቶራይዝ ፐርሰን ወይም ሌባ ብሎ ያስባል ሊሰረቀ ብሎ ስለሚያስብ መኪናው እንዳይነሳ ያደርጋል እንደ ብልሽት ሳይሆን ማየት ያለብን ይሄንን ነገር ማስተካከል ነው ያለብን
ብዙ ጊዜ ከዚህ ጋር በተያዘ አንዳንድ ሰዎች ቁልፍ ለማስቀረጽ አንዳንድ ቦታ ይሄዳሉ። ሁሌም እንመከራለን በዚህ ፕሮግራም ላይ ቁልፍ ለማስቀረጽ ሲኬድ ምን አይነት መኪና ነው የኛ መኪና? ቺፕስ ያለው ነው ወይ የሌለው ነው ወይ? ሁለተኛ ነገር ደግሞ ቁልፍ ማስቀረጽ ፕሮግራም ይደረግ ከሆነ አሁን በኮምፒውተር ሊገናኝ ይችላል። ኖርማል መኪና ከሆነ ግን ቁጥሩ ሊው የሴራል ነምበሩ ሊው ብሎ አንዳንዴ ላልተፈለገውጪ የማጭበርበር ሁኔታ በየቦታው ይስተዋላል። በተለይ ከዚህ በፊት ያነሳናቸው ቦታዎች ይሄ ጭርተራ አካባቢ ያለው ችግር የብዙ ሰው ኮምፕሌን ነው። ያ መንገድ ላይ እንደዚህ 150 ብር ቁልፍ አስቀርጽ ብሎ ገብቶ 15000 ብር ክፈል የሚባልበት ሁኔታ ነው ያለው። እንግዲህ ብዙዎቹ ይደውሉልኛል አሁን ይደውሉናለኛ ለቴክኒሻን ቴክኒሻን አይሄድም እዛ ቦታ ላይ አያስገቡም። መጫኛ ጭኝ ይወጣለው ብትል አትገባም። ፖሊስም ይመጣል ተስማሙ ነው የምትባለው። 150 ብር ነች ብለህ ነው አንተ ቁልፍ ልታስቀርጽ ሄድከው። ነገር ግን ጋኑን ውስጡ ነው ይበትኑትና በቃ 15000 ብር ትባላለህ። ተደራድረን እንግዲህ 10000 ብር 12000 ብር ከፍለ ነው የምትወጣው። ይሄ ለምን ይሆናል? ትክክል አይደለም፣ ወንጀል ነው። ፖሊስም ሲደጋገምበት ሌብነት እኮ ነው ማወቅ አለባቸው። እውነት ነው። አንዴ ቢሆን አው አይደል አንዴ የተከሰተ ነገር ነው። ሁለት ሶስቴ ሲሆን ግን እንትን ነው። እኔ እንደውም አንዳንዶቹን እጠይቃለሁ እዛው እንደዚህ በቁልፍ ስራ ምናቃቸውን ስንጠይቅ በቃ እንደ መደበኛ ስራ ሆኗል። አሁን እዛ አከባቢ አንድ ቁልፍ ያለው ሰው ሁሌ እቺ ቁልፍ በጠፋብኝ ያለ ያስብና እነሱን ሲያገኝ አቁሞ ይገባል። ያው ስቲል አስቀረጽ ብለ ተገባል። ባይዘው ቁልፍም ሲቀረጽ መኪና ባይር ጥሩ ነው፣ ለስርቆትም ይዳረጋል። መኪናውን ይዞ ሲቆም አይደል? አዎ እነት ሁለት ተቀርጾ ሊከተለኝ ይችላል ለማሰብ አለበት። አዎ እነት ነው። በዚህ አንግል ደሞ ሊያውትም ይገባል። አዎ ሁለት ይቀርጽና ይከተለኛል። የቱ ጋር እንደምታቆም ካየ በቀላሉ ተጠንቅቃለባቸው። የተሰረቁ ሰዎች ብዙዎቹ እንደዚህ አይነት ኮንዲሽን ውስጥ አልፈዋል። መኪና ሙሉ በሙሉ የተሰረቁ ሰዎች እንዴት ተፈበብትል ቢያንስ ከአንድ ወር በፊት የሆነ ነገር አርጓል። ለዛ የተመቻቸ ነገር አርጓል። ፓርኪንግ ላይ ወይ ማጠቢያ ቦታ ቁልፍ ሰጥቷል ለዛ ሰው። ያ የተቀበለው ሰው ኮፒ አርጎታል ማለት ነው። አሁን ዘመን የሆነ መኪና ከዛ ስማርት ኪ ውጪ በምንም ታምር አይከፈትም ያ መኪና። እንዴት ተሰረቀ ላለው እኮ አንዳንዴ ማህበራዊ ሚዲያ ስታይ ማለት ነው። ምናልባት እቤት አንዱን ያስቀመጠውን ከቤት ውስጥ ሌላ ሰው አውጥቶት አሰርቆት ከሆነ ካልሆነ በስተቀር አይሆንም። ይሄንን የመስረቅ ችሎታ ወይ ገብቶ ኮፒ አርጎ ወይ ሾርት አርጎ ኤሌክትሪኩን አስነስቶ የሚያስነሳ ሌባ ካለ ቢሰራ ነው የሚሻለው ትላል። በጣም ጎበዝ ኤሌክትሪሻን ነው አይደል? አዎ እንደውም ለዛ ነው ያለው ቀጥ ያለው ሌባ ምንኛ ከል ቢሰራ በጣም ያገኛል ትላል። እና ግን በተዘዋዋሪ አሁን ስናየው ምንድነው በሆነ ወቅት ላይ የሰራው ስተት አለ። ያ ሰው መኪናውን ለሰው ወይ ሰጥቷል ኮፒ ተደርጎበታል ፓርኪንግ ላይ። አንተ እኮ የሆነ ቢሮ ገብቼ ልውጣ ብለ ፓርኪንግ ሰጠ በሞተር በ30 ደቂቃ ውስጥ ኮፒ ተደርጎ ይመጣል ያ ነገር አይደል? ክትትል ይደረግብሃል። ከአንድ ወር በኋላ ሊጠፋ ይችላል ያን በደንብ ሲመቻች ማለት ነው ነገሮች። እና ሁሌ መጠንቀቅ ያስፈልጋል፣ ሁሌ ማስተዋል ያስፈልጋል። ላላግባ ቁልፍን መስጠት የለብህም። ለምን እንዴት የሚለውን ነገር ወይ የምታምነው ሰው ኃላፊነት የሚወስድ ሰው መሆን አለበት። አሁን ማህበራዊ ሚዲያ ላይ እየተመላለሰ ያለውን ሲኖ ትራኮች የጠፉትም እያያቸው ነው። እንግዲህ በእንደዚህ አይነት ነገር ነው ገባ ቁልፋቸውን የሆነ ቦታ ያረጋሉ ምናምን በቀላሉ መኪናው ከጃቸው ይወጣል። ትናንሽ መኪና ነበር በፊት ምናቀው አሁን እነሽኖ ሲኖማ በተለይ አትለየውም በቃ እኮ ተመሳሳይም ስለሆነ ቀለሞቻቸው አብዛኛው አትለየውም። ለመስረቅ በጣም ቀላል የሆነ ይመስለኛል እሱና በቃ አሽከርካሪው ቁልፉን በአግባቡ መያዝ አለበት። ከዛው ጪም ሌሎች ሚስጥራዊ የሆኑ እሱ ብቻ የሚያቃቸው ሞተር ለማስነሳት አይደል የሚጠቀምባቸው እንደ ጂፒኤስ አይነቶችንም መጠቀም ያስፈልጋል። ጂፒኤስም ለዚህ ይጠቅማል። አሁን ግን ጂፒኤስንም እነሱ ማውጣት ጀምሯል ሌቦቹ። አሁን የመጨረሻ ጂፒኤስ ሲነቀል የመጨረሻ የቆመበት ቦታ ነው የሚታወቀው። መኪናውን ጂፒኤስን የነቀለበትን ቢያቅ ነው አይደል? ከዛ በኋላ ከመኪና ከዛ በኋላ የለም። አንድ ግን በጣም ያየሁት ጥሩ
ከሲስተም ጋር ምሄድ ለኛ ማገር ቢሆን ቢ አይፎን ካምፓኒ አብሮት ከሞባይሉ ጋር የሚሸጠው የጂፒኤስ ፓርት ልክ የሪሞት ሰዓት ክባው የሰዓት ባትሪ አለች አይደል? ተለቅ ያለው ባትሪ አክል ነው የራሱ ፓወር አለው። አፕል በዛ ሞባይል አፕሊኬሽኑን አብሮ ይሰጣል። ያቺን ቃ የፈለከው የመኪናው ፓርት ውስጥ ታጣብቃታል። ሁለቱ ምንም አይነት የዋይሪንግ ኮኔክሽን የለም የለው። አዎ ምክንያቱም ከፍቶ ቆርጬ ምናም የሚለው ነገር የለም። ይኑር አይኑርም አያውቅም። እና እሱ በጣም ሊወድርኩትና ጥሩ ነገር ያልኩት አንዱ እሱ ነው። ትንሽም ስለሆነች የቱ ጋር እንዳለም ፈልገ ማለያስም አይችልም። አዎ ከፍቶ ሊያዩ ይችላል። አሁን እነሱም ቀብሮ ቀደም እንዳልነው እኮ ነው። አሁን እነዚህ አይነት መፍቴዎች ሲሰጥ ሌቦቹም ይሰማሉ አይደል? እነሱም መፍቴ ይፈልጋሉ እኮ የሆነ ነገር እንዴት እንደሚሰርቁ መፍቴ ይፈልጋሉ። GPS ስትል GPSውን ምን እናርገው የሚለውን ነገር ሊኖር ይችላል የሚለውንም ነገር ያስባሉ። አዎ እኛም ደግሞ በዛው ልክ አብረ እየረቀቀ መሄዳለ ብዙ አዲስ የመጣ ቴክኖሎጂን መጠቀም ለመከላከል እና የራስህ ደግሞ ሚስጥር የሆነ ከዛ ውጪ ሞተሩን መታጠፋበት ሞተሩን ስታስነሳ መትነካት ስዊች ቢኖር በጣም ጥሩ ነገር ነው። ይሄ የመሪ ዘንግም አንዳንዴ ሰው ይደብሯል። በተለይ ወጣት ሆነ የመሪ ላይ የሚታሰረው አለ ያ ይሽማግሌ ነው ይማ ምናምን የሚል ሰው አለ። ግን ያድናል ይከላከላል ተሰረከ ለበዳን እንግዲህ ምንም ማድረግ ይችላል ሽማግሌ ምትባል ይችላል። ስም ላይ ቆ መፍረዳችንም እኮ እንዴ ከየት ብሎ ነው የሚያገኘው ያን ተሽከርካሪ? ብዙ የተቀነባበረ ነገር ስላል አንተ በመታረገው ጥንቃቄ ነው የፖሊስን ስራ መትቀነሰው። አዎ ፖሊስንም ታግዟል እኮ አገባ ካቀመ በላይ ሲሆን ነው እንደዚህ አይነት ነገሮች ሊፈጠሩ የሚችሉ። ስለዚህ ጥንቃቄ በጣም ማድረግ አለብን። አሁን በተለያየ ጊዜ ወንጀሎች እየተሰሩ ያሉት የመኪና ስርቆት እጅግ እየበዙ ነው። እንግዲህ እንዳልከው ከትናንሽ መኪና ነበር የለመድነው አሁን ትላልቆቹ ገብተዋል። ነገ ጠዋት ባቡር የማይሰርቁበት መኪና ምን አለ መሄጃ ስለሌላቸው እንጂ ሌቦቹ ምንም ገመድ ኤሌክትሪኩን እየሰረቁ አይደል ነው ባቡሩ። አዎ አገር የሌላቸው ሁሉ ይመስላል የሚያጠፉትን ጥፋት ስታዘው ሌቦ አገር የለውም እንዴት አለ ለአገር ይል ይሆን ባይኖር ስለ አገር ሲያወራል በጣም አሳሳቢ እኮ በጣም አብዙ ምን መለከተው እንግዲህ ዛሬን በልጅልደር የሚል ወጣት ያፈራን ያለው በየቦታ ያለውና እንግዲህ ላስበት ይገባል። የትኛው ነገር የሀገር ንብረት ሲሆን ለሀገር ቅድመ መስጠት ያስፈልጋል። ነገ ልጅ እናት እህት ወንድም የምትጠቃቸው ቤተሰቦች የሚጠቀሙበት ነው። ከዛ ማለፍ ሲል ወንድም ጓደኛ ጎረቤት የሚጠቀምበት ነውና በተለይ የሀገራዊ ጉዳይ ላይ ሲሆን እንግዲህ ሁላችንም ልንጠነቅ እንደሚገባ ማሳያ ይመስለኛል። 0940000003 የእናንተው ነው። የትኛው የመኪና ጥያቄዎች ሲኖራችሁ ወደዚህ አምጧቸው እዚህ እንወያይባቸዋለን። ከዚሁ ሁሉንም አይነት ነገር ምላሽ ይኖራቸዋል። በተደጋጋሚ በየሳምንቱ ምን አስተላዩ ሐሳቦች አሉ። ዛሬም ለመወያይ አንደሳነሳን እንጂ ምናናዛው ወይ ነው የሚደወልን በዛ ብቻ አይደለም። ምንም አይነት ጉዳይ ቢኖር ታዲያ እንዲደውሉን ይችላሉ። ላለን እንግዲህ ሐሳቦች መጥተዋል። አይ ዛሬ እንኳን እስቲ የተወሰኑ ላንሳ ከቁልፉ ጋር ተያዘውን በጣም የብዙ ሰው አስተያየት ስለሆነ ነው ብዙ ሰው ያንን ነገር ያነሳል። በተለይ እንደዚህ አይነት ሚስጥራዊ ነገሮችን መጠቀም ይፈልጋል ሰው። ምክንያቱም የሆነ ማህበራዊ ሚዲያ ላይ ስታይ የራስ ነገር እኮ ነው ትዝምል እንዴ የኔስ መኪና ቢሰርቁኝ እውነት እኮ ነው እንድትል ነው አይደል የሚለጠፈው። ጠቃሚ ነገር ነው። እንደገና ምንድነው በማህበራዊ ሚዲያ ደግሞ ተላልፎ ወይም ተባስተው የተገኙ መኪኖችም አሉ ጠፍቶ ያሉትን ህብረተሰቡ ታርጋቸውን ምናምን አይቶ ማለት ነው። እና አንዳንዴ መኪኖቻችንን ፎቶ ማንሳት ተገቢ ነው ይበለጠ ይሄ መኪና ብለም ለመፖስት አንዳንዴ ያስፈልግም። ዝም ብሎ ያየሁትን ነው እዛ ጋር ልመሰክር የምችል እኔም ታርጋውን ከነ መኪናው ካየኸው መንገድ ላይ ስታየው ያ ሊሆን ይችላል። እንደገና ደግሞ በተለይ ሌሎች ሰዎች እንዲያውቁን ለምታደርገው ነገር ግልጽ ሲሆን አሁን አንድ ምሳሌ ላስቀምጥል። ከዚህ በፊት ቆይቷል የተሰረቀ ተሽከርካሪ ነው። የባለ ንብረቷ ጓደኞች የመኪናውን ምልክት የሚያቋት ከመስታወቱ ፓርት ላይ አንዲት ስንጥቅ ነገር አለች። ሁሉም የሚያቋት መኪናው ጠፍቷል። ግን ጓደኞቹ አንዳለ ያቺን ቦታ አሁን አንተ ከመኪና ላይ የሆነች ፓርት ሁሌ የምታስታውሳት ትኖራለች አይደል? አዎ። እና እነዛም ጓደኞቿ የሚያስታውሷት አንድ ፓርት አለች ከመስታወቱ ላይ በተለይ የኋላ መስታወቱ ላይ ያቺን ነገር በመንገድ ላይ የቆመ መኪና ሁሉ ባዩ ቁጥር ያቺን ፓርት ነው የሚያዩት። የተግባ ለፍልፍ የሚገርም ነገር ከስንት ጊዜ በኋላ አገኙት። ቀለሙ ተቀይሮ ሌላ አይነት ተሽከርካሪ ሆኖ ማለት ነው።
ግን ያቺ ምልክት ሁሉም ተጠራርተው ሲያዩት በትክክልም እቺ መኪና የጓደኛችን የገሌ ነው ተባለ። እሷም ትመጣልሽ ቦታው ላይ ባለ ንብረትም ትመጣልሽ። ያው ፖሊስ ደግሞ ምንድነው የሚያደርገው እንደዚህ አይነት ጥርጣሬ ካለ ማንንም ቢጠራጠር ወደ ፖሊስ ጣቢያ ነው የሚሄደው። ምክንያቱም ቀለሙ ምንም ቢቀይር አይደለ ሊሆን ይችላል በሚል ግን አንድ ለማየት ደግሞ ባለ መኪናው መኪናውስ ገባች የበለጠ ምኑ ይጨምራል የማወቅ ነገሩ ይጨምራል። ወንበሩ ተቀይሯል ብዙ ነገር ተቀይሯል ግን መኪናው የኔ ነው አለች። ገብቷል ምታስተውሳቸው ኮንሰንትሬት አርገ የሆነ ምልክት ያርካቸው ነገሮች ይኖራሉ መኪና ላይ የፈለገ ቀለም ቢቀቡ ምን ቢሉ ማይቀይሩ የዘለሏቸው ነገሮች ይኖራሉ። እቺ ነገር ትዝ ተለኛለች የምትላት ማለት ነውና ገዥም አየ በሕጋዊ መንገድ የገዛው ተሽከርካሪ እንግዲህ የተለያዩ ወንጀል የተሰራባቸው የተጭበረበሩ ነገሮች ተደርጎ ነው ማለት ነው። ገዥም አታቅም ይሄንን ነገር አንዳንዴ ሰፊ እጁ ሰፊ የሆነ የስርቆት ወንጀል አለ እስከ ታች ድረስ ሕጋዊ እስከ ማድረግ ድረስ ማለት ነው። ከገዛሽ በኋላ ግን ያው ለጊዜውም ቢሆን ይታሰራል ያ ሰው ወንጀል ውስጥ ይጣራና እንደዚህ አይነት ነገሮችን ማስተዋልም አንዳንዴ ጥሩ ነው። ከተሽከርካሪ ፓርት ላይ የሆነ ነገሩን ማወቀ ነገር ንገት እንኳን ቢጠፋ ያቺ ምልክት እንድትይዝ ያደርጋል። በጣም በጣም እውነት ነው። እንደዚህ አይነት ነገሮች ብዙ ጊዜ ያጋጥመዋል ማለት መኪናን አስበ ፎቶ ላታነሳው ትችላለ በሆነ አጋጣሚ ካልተነሳ ግን እንደዚህ አይነት ጥንቃቄ ቢደረግ የተሻለ ነው። በቀላሉ መኪና ማወቅ የምትችልባቸው ነገሮች ፎቶ ናቸው እንደ ማስረጃም ይጠቅመዋልና እንዲህ አይነት ነገሮች ቀድሞ ቢደረጉ እጃቸው ለፎቶዎች ቢኖራቸው የተሻለ ነው። አዎ መኪና ሲጠፋ በጣም ይከብዳል። ምክንያቱም ለረጅም ጊዜ ያጠራቀምከው ቅሪት ሀብት ነው። በአንድ ጊዜ አትረፍ የምትገዛው ነገር አይደለም። ይሄ ብዙ ሰው ድካም ነው። አጭበርብሮ ምናምን ካልሆነ በስተቀር አብዛኛው ሰው ደክሞ ያገኘው ብር ነውና በድንገት ከቆመበት ቦታ ስታጣው የሚሰማ ስሜት ከባድ ነው። ልክ ልጅን እንዳጣ ብዙ ነገር ተደነግጣት መረጋጋት ያስፈልጋልና ማድረግ ያለብን ነገር እንደዚህ አይነት ነገር ከመድረሱ በፊት ብቻ መጠንቀቁ በደም ትኩረታውን ያላቸው ነገሮች ማድረግ ከሆነ በኋላ ደግሞ መረጃው ለፖሊስ ቶሎ ማሳወቅ በወቅቱ ደግሞ የተጠራጠርናቸውን አካላት በተለይ ምናያቸው ሰዎች እና ያለን አንዳንዴ በፈራቻ ዝም የሚሉ ሰዎች ያጋጥማሉ። አይታናቸው ነበር እዚህ ጋር እንደዚህ ሲያረጉ ነበር የሆነ በመኪና ተሰብስቦ መጥተው ወይዘው እንት ሲሉ ጥናት አድርገው ብቻ ሳይሆን በደንብ ተከትለው አይተው ነውና እንደዚህ አይነት ወንጀሎችን ስናይ ቶሎ ብለ ለፖሊስ ማጠቆም ያስፈልጋል። አሁን በተሽከርካሪ መጥተው ነው ከዛ ጋር ወይ መኪናውን አስደግፈው መኪናውን ሊከፍቱት የሚችሉት። አሁን ጎማ ሲሰርቁ በጣም የሚገርም ነገር አሁን ይሄ የቻይና መኪና ቸርኬው 25 ሺህ ብር ነው፣ ጎማው ወደ 25 ሺህ ብር ነው፣ አንዱ ጎማው ወደ 50 ሺህ ብር ነው። የ2 ሺህ ብር አዲስ ክሪክ ነው ያረጉለት ሌቦቹ ማለት ነው። አዲስ ክሪክ ላይ አርገው ነው ጎማውን ፈተውት ይሉት እና እንደውም እነዚህ ጥሩ ናቸዋል። አንዳንዱ ድንጋይ ላይም እንደዚህም ጥሎ ሊሄድ ይችላል። አይ አሁን ያንዳንዱን ነገር ወደ ገንዘብ ተለውጣን ይሄን ሲያደርጉ ግን ልክ የባለቤትነት አይነት ነገር ነው የምታይባቸው። ሰው ያለፈ ያየ ነበር። ስለዚህ የሚያዩ ምንድነው ጎማ የሚቀይር ነው ይመስላል አይደል? አዎ ያውም ደሞ ከመኪና ወርደው ጎማ ሲቀይሩ ስታይ ባለሙያ ጠርቶ ሁሉ ይመስላል መካኒክ ያለላቸው ቱታም ሊለብሱ ይችላል ቢያዝም እንደዚህ እንደዚህ ጠርተው ነው ሊል ይችላል ይበውና አሁን ምንድነው ወንጀሉ እየረቀቀ ነው የመጣው። ይሄን ነገር ደግሞ ሰው በማስተዋል ማለት ነው እንደዚህ አይነት ነገሮችም ሳይ ማንህ ማለትም ባለቤትም ቢሆን ማንህ በትለው እኮ ለሱ መኪና ጥንቃቄ ነው ያረክለት። ስናቆምም ጥንቃቄ ያለበት ቦታ ላይ ፓርኪንግ ጥበቃ ለፓርኪንግ ጥበቃዎችም መንገር ያስፈልጋል። አስጠንቅቀ ነው መሄድ ያለበት። አዎ አልተነጋገሩም ሊሉ ይችላሉ። ይገጥሙኛል እኔ አቁሞ ሄዶ ከተሰረቀ በኋላ እሱ አቁሞ ሄዶ ፓርኪንግ አለ ብሎ ማለት ነው። ግን ለኔ ነግረኛል ወይ በትክክል ጠብቅልኝ ብለኛል ሊሉ ይችላል አይደል ያካል። ስለዚህ በትክክል የተፈቀዱ ቦታዎች ላይ ማቆም እንደገና ደግሞ አንተ መልክ ማሳየት አለብኩ ለፓርኪንግ ፓርኪንግ ለሚሰጡ የት ያካል ሌቦና ባለመኪናው ሊለየው የሚችለው ቢያንስ መልኩ ካስተ ካርድ የለም ተዋልኩ ወይም የሆነ የተቀያየርከው ስትመጣም የምትመላለሰው ነገር እስከሌለ ድረስ ቢያንስ ፊትን ማስመታት ያስፈልጋል። አዎ ለነሱም ደግሞ እንደዚህ አይነት ስልጠናዎች ቢሰጣቸው ለመልክት ልኮ ነበርና ምንድነው ያሉት ቀደም ስለ መኪና ስናወራ እግራቸው እንደዚህ ነው ምናምን ስለ ኮንፈርት የልኮልን ነበርና
አሮጌ መኪና ሆኖ ኮንፈርታቸው በቃ እንደ አዲስ እንደ ዘመናዊ ተብሎ ከመጡት የተሻለ እናቸው ማርቼዲሶችና ምን ስለሆኑ ነው እንደዚህ ምቾት ነው የተሽከርካሪ አይነቶች ውስጥ እንግዲህ እንደ ስሪታቸው እንደ ሀገሪቷ ሁኔታ እንደ ብራንድ አንዳንዴ ብራንዱን ስሙን ይዞ ጠብቆ ከመሄዱ ተሽከርካሪዎች ማለት አንዱ መርሴዲስ ነው። እኔ እንደውም አሁን በስተመጨረሻ ኤሌክትሪክ መኪና ሲሰራ ቻይና በአብዛኛው ብራንዶቹን ወስዳን የሰራችውና መርሴዲስን እንደም ትደፍራለች ብዬ አላስብም ነበር። እንግዲህ ምን ያህል በኤሌክትሪክ እንደሄደች የምታየው አሁን እነዚህ ኢኪው የሚሉ የቻይና ስሪት የሆኑ ማርቼዲሶች አሉ። እስከ ዛሬ ግን የመጣውን ካየ ጀርመን በዛ በማርቼዲስ እንትን ሎጎ የራሷን ምርት ነበር ከድሮ ጀምሮ ሲመጣ የነበረው እና ከሌሎች መኪኖች ጋር ስታነጻጽረው በብዙ ነገር ይለያል። ቬክል ቱ ቬክል የሚለያይበት ነገር አለ። እንደ የሚወጣበት ገንዘብ እንደ ሀገሪቱ ሁኔታ ይወስናል። አሁን የቻይናን ተሽከርካሪዎች ብዙ ጊዜ ወደኛ ወደ አፍሪካ ወደ ኢትዮጵያ የሚመጡትን ካየ ከሙቀት ጋር ከምቾት ማጣት ጋር ያገልግሎት ጊዜያቸው ቶሎ ማለቅ እንደ ሊፋን አይነት አያያቸው አሁን እንደ አምስታው ከዚህ በፊት እንዳነሳ ነው አይነት የተሽከርካሪውን የፊዚካል ሁኔታ ረጅም ጊዜ አለመቆየት የቦዲ ሁኔታ አለመቆየትን ታይበታለ። እነዛ ደግሞ እነ ማርቼዲስን ካየ ደግሞ ከድሮ ጀምሮ ምንም አይነት ያቋም ለውጥ የሌላቸው አሁን ድረስ ሰርግ የሚያጅቡ ታያቸዋለህ። በ1980 ምናምን ውስጥ የተመረቱ መኪኖች አሉ ምንም ያልሆኑ ማለት ነው። እና ተጋጅተውም የሚያውቁ አይመስሉም። አንዳንድ ቤቶች ደግሞ አሉ፣ በተለይ አንዳንድ ግለሰቦች፣ ትላልቅ ሰዎች በጣም እንደ ቢሸጡልኝ የምትላቸው የመኪናውን ጥራት አይተ እንዲህ በመንገድ እየሄድ ውስጡን ሁሉ ስታየው የፋብሪካው ወንበር የፋብሪካው ነገር በቃ ለልጅ ልጅ የምትተላለፍ መኪና የምትመስል ይዞታ ያለ እዛ ውስጥ ገብተ ደግሞ ስትንቀሳቀስ የምታየው ነገር መኪናው የፈለገ የሁሉ ዘመን ቢቆይ እንዴት እንደዚህ አይነት ምቾት ሊኖረው ቻለ የሚለውን ነገር ታያለ። እና በውስጡ የተጠቀማቸው የሰስፔንሽን ሲስተሞች፣ የመሪ ሌሎች ነገሮች እንዳለ ቦዲው ፓርት ሁሉ ጥንካሬው ለብዙ አመት እንደው በሞኝ ጊዜ ተሰራ የምትለው አይነት ነገር ነው የሚመስለው። ረጅም ጊዜ እንዲቆይ ተደርጎ በቀላሉ የማይሰበር በቀላሉ የማይበላሽ ተፈቶ የማያቅ BMW ነው አሁን ገጥሞኛል። ተፈቶ ለረጅም ጊዜ ሞተር አልፈታም የተባለ BMW ነው። 1980 ምናምን ውስጥ ነው እንግዲህ እስካሁን ድረስ 30-40 አመት ሆኖታል። ሞተር አንድ ብሎን አልፈታም። ምንም አይነት ዘይት ማጉደል የለበትም። ይሄ ምን መሰለ የሚያሳየው ረጅም ኪሎ ሜትር እኮ ተነዷል። አንደኛ ፋብሪካው ሲያመርተው በሚገር ማቴሪያል አምርቶታል። ሁለተኛ ደግሞ ያሽከረከረው ሰው አይደል ለተሽከርካሪው የሰጠው ትኩረት ያንን ረጅም ጊዜ እንዲቆይ አድርጎታል። እና የምቾቱም ሁኔታ ከዛ ውስጥ ነው የምታየው። እነ ማርቼዲስ ሌሎች አውሮፓ ሀገራት የሚሰሩት ተሽከርካሪዎች ለዚህ ቅድሚያ ይሰጣሉ፣ ለምቾቱ ቅድሚያ ይሰጣሉ። ኤር ኮንዲሽኒንግ ሲስተም ለምሳሌ አሁን እንደው መጣ ከተባለ ብለን ብናስብ 85 በላይ ብለህ ልታስብ ትችላለህ። ከ85 በላይ ከዛ በፊት የምቾት ፓርት አይደለም፣ ኮንፈርት አይደለም ላያስቡት ይችላል ብዬ አስባለሁ። ግን 70 ምናምን ውስጥ ያለ የአሜሪካ መኪና ላይ ኤሲ ሲስተም አለው 74 አካባቢ አለ። አዩ እንግዲህ ይሄ እነሱ ቀደም ብለው ቴክኖሎጂውን አምርተውታል፣ ላውቀውታል። እነ ቻይና ጃፓን ደግሞ ኮፒ ነው ያደረጓቸው አብዛኞቹ ነገሮች። ስለዚህ እንደነዛ አይሆንም ማለት ነው ኮንፈርቱ እነሱ እንዳደረጉት። አሁን ኤር ኮንዲሽኒንግ ሲስተም አንዱ ምቾት ሰጪ ነው። እንደ ሰስፔንሽን ምቾት እንደሚሰጥ ሁሉ ጥሩ የሆነ የአየር ዝውውር ካለና ተዘግቶ መስታወቱ ስታሽከረክር የሚኖረው ምቾት ይለያያል። ከስፒድም አንጻር አሁን መስታወት ከፍተ በምትነዳበት ሰዓት አየሩን ሰንጥቀ ነው የምታልፈው። ንፋሱ እየገባ አዋሮ ምኑ ይገባል፣ አይንን ምንም ትል ይላል። መኪናውንም እኮ ይዟል ወደኋላ እንዳይሄድ። በዘጋው ቁጥር ግን ምን ይሆናል? አየሩን ብቻ ሰንጥቆ ይሄዳል። የሚገባ አየር አይኖርምና ኤሲ ሲስተሙ የበለጠ ለመኪናው ምቾት እንዲኖር ያደርጋል። ያንን የተሰራበት ጊዜ ምን ያህል እነሱ ያኔ ቦታ እንደሰጡት ያሳያል። የሰስፔንሽን ሲስተሞችም እንደዛ ነው። አሁን የመጡ መኪኖች ላይ ዘመናዊ መኪኖች ላይ ምንድን ነው ልዩነቱ ካልን ምን ያህል ጉርጋድ ውስጥ እንደገባ ጉርጋዱን መለኪያ መሳሪያ አለው አዲሱ መኪና። አዎ ሄድ ሴንሰር ቁመቱ ስንት ዴብዝ አላል ወደ ውስጥ የገባበት ምን ያህል ሜትር ነው የገባው። ስለዚህ
ከዛ ሲወጣ ነው አይደለ ወደ ላይ የሚያፈናጥረ ወደ አሞርዛተሩ መምጣት ያለበት ጋዝ ወይም ዘይት ምን ያህል ነው ብሎ ይወሰናል በዛ ሰከንድ ውስጥ። ስለዚህ ገብተ እንደወጣ ሳታቀው ነው ከዛ ቀደም ሲትሮን እንደሆነችው ማለት ለክ ሲትሮን የሲትሮና ሲስተም እኮ የድሮዋ ሲትሮን እንቁራሪት ያላት ሲቆም ዘይት የለው ሞተር ሲጠፋ ሞተር ሲነሳ ዘይት ይመጣል ከልክ እንደዛ ጉርጋዱ ሲገባ ምን ያህል ሜትር ገባ ምን ያህል ዘይት ወደ ሰስፔንሽኑ ይድ አሁን በተለይ በዚህ እና ሬንጅ ሮቨር በጣም ይሄዱበት ነገር ነው የሬንጅ ሮቨር ካምፓኒ የእንግሊዝ ነው አይደለ ላንድ ሮቨር ሬንጅ ሮቨር በሰስፔንሽን ሲስተሙ ማንም አይደርስበትም በጣም ሴንሲቲቭ አርገው ከሰሩት ፓርት አንዱ እሱ ነው ገብቶም ሲወጣ እንዳልኩ በሌላ መኪና በታወዳደረው የመኪናው ፓርቶች ሁሉ በትንትኑ ሊያወጣም ይችላል ነገር ላይ በሰስፔንሽን ብቻ ካቨር ተደርጎ አንድም የሞተር ፓርት የቦዲ ፓርት ንዝረት ሳይሰማ ማለፍ እንዲችል ያደርጉታል ማለት ይሄ ማለት ግን ሁሉንም ነገር ያልፋል ማለት አይደለም ሁሉም ነገር መጠን አለው አይደል አዎ የተወሰነ መጠን በኋላ እሱም የማይቋቋመው ነገር ይኖራል ይሄ ነገር ግን እንደ ለኮንፈርት ተብሎ የተደረገው ነገር በበዛ ቁጥር ደግሞ አንዱ ትልቁ ችግር ምንድነው በሜንቴናንስ ወቅት አሁን ይሄንን በሚበላሽበት ጊዜ ይሄንን ሁሉ ነገር ታጣለ ማለት ነው አሁን በአንድ ሴንሰር በአንድ ቁመት አይት ሴንሰር ችግር ባያቀው ወደ ኖርማል ነው የሚመጣ ያ መጀመሪያ የጠበቀው አይነት የሰስፔንሽን እንትን ላታገኝ ትችላለህ እና ይሄ ነው አባውን ሰዓት ያለው አንድ ቴክስት እስቲ ላንብብና እንዴት ናችሁ ኤሲ እና ሮዴታ በአንድ ጊዜ መጠቀም ነዳጅ ይበላል ወይስ ፍጆታው ምን ሊሆን ይችላል አሁን ምቾት ካልን ቀደም እንዳልኩ ነው አንዱ ኮንፈርት ከሚሰጡ ነገሮች ማለት ኤሲ ኮንፈርት ነው አንዱ ቀዝቃዛ አየር ኤሲ ማለት ቀዝቃዛ አየር ነው ሙቀቱን አየር ኤሲ መባል የለበትም ሌላ ሲስተም ነው ከኤሲ ውጪ ነው ሪፍሪጅራንት ሲስተም ወይም ኤሲ ኤንድ ሂቲንግ ሲስተም ነው ይባላል የሙቀት ሲስተም ያ የሙቀቱ ከራዲያተር ከሞተር ነው የሚወስደው ይሄ ሪፍሪጅራንት ሲስተም ወይም ኤሲ ሲስተም ኤር ኮንዲሽኒንግ ሲስተም ግን ቀዝቃዛ አየር ነው ፍሪጅ እንደማለት ነው ወገይ ፍሪጅ ስራ ቤታችን ውስጥ ያለው ፍሪጅ ኤሌክትሪካ ወስደው ይወስደው መጠኑ ግን ምን ያህል ነው ዝቅተኛ ያ ማለት ቀኑ ሙሉ ለሊትም ይሰራል አስበው ታቃለ የፍሪጅ ኤሌክትሪክ ይበላል ብለ አታጠፎ አታስተውል ከሚሰጥ ነገር አንተ እንደው ለፖወር ለከጠፈው ነው ፖወር ሲወዛና ሲያንስ እንዳያቀጥል ይችላል ከንደ ይወጣል ሞሰድ ድምጹም ሰማዋለ ሞተሩ ሲዞራ መኪናም ላይ እንደዛ ነው ሞሰደው የሚሰጠው ጥቅም አለ የሚወስደው ነዳጅ አለ ማለት ነው ሁለት ወደ አሁን ማር ቀዝቃዜም ስጠኝ ነዳጅም እንዳትበላ አትልም ጉልበትም እፈልጋለሁ ነዳጅም አትብላ አትልም እንደማለት ነው መኪናው ያ ነው በቃ ስለዚህ በተወሰነ ሰው ይፈራል ብዙ ሰው ግን ኤር ኮንዲሽኒንግ ሲስተም የተወሰነ ፊውል ኮንሰፕሽን አለ የፍሪጅን ያህል ማለት ነው ብዙ አይደለም የሚወስደው ጥቅሙ በጣም ይበልጣል ዘመናዊ በሆኑ መኪኖች ብቻ ሳይሆን ሁሉም መኪና ላይ ኤሲን አንዳንድ ሰው ፈርቶ በተለይ ክረምት ካልሆነ በስተቀር የማይጠቀም ሰው አለ ለፎግ ለማንሳት ግን ከሴፍቲ አንጻር አሁን ስርቆት በስቷል ከመኪና ላይ ምን ተፋ በስቷል አይደለ መስኮትን ዘግተ መኪናን ዘጋግተ ኤር ኮንዲሽኒንግን ብታበራ እና ብትንቀሳቀስ ጤና መሆነት ይላል ነቃ ብለም ይላል ሙቀቱ እንደውም እንቅልፍ ይላል ከቅዝቃዜውን በቅዝቃዜ ብታርገው የበለጠ የተሻለ ነው የሚሆነውና ኤር ኮንዲሽኒንግ ሲስተም ይወስዳል ሁለተኛው ሪዶታ አለው እንግዲህ ሪዶታ ሁሌ አትጠቀምም ሪዶታ የምትጠቀመው ፎር ዊል ድራይቭ ማለት ነው ከገባበት ጭቃ በአራት እግሩ ለመውጣት ነው ታዲያ ቀድም ያልኩም ማለት ነው ኃይል ከፈለክ ጉልበት ከፈለክ አይደል በምንም ታምር ከዛ ነገር ልትወጣ ስለማትችል የሆነ ኮንሰፕሽን ይኖራል ግን ለተወሰነ ጊዜ ነው ኤሲውንም እኮ ለተወሰነ ይላል እኮ ማኑዋል እንደውም በሳምንት ውስጥ ለአንድ ሰዓት ለሁለት ሰዓት ያህል ኤር ኮንዲሽኒንግ ማጣቀም ሰው እንኳን ማንቀሳቀስ ቢችል ጥሩ ነው ይላል ቢሰራ ሬቱ መጠበቅ አለበት ሊኩዊድ ጋዝ ያረገ የሚቀያየረው ነገር እና ራሱ ኮምፕረሰሩም አሁን ዲዛይር መኪና ያላቸው ብዙዎቹ አዲስ መኪና ይዘው ለረጅም ጊዜ ሳይጠቀሙ ታል በብዛት ስለላ ከተሞስ ከሆነ ጊዜ በኋላ ሲጠቀሙ ወይም ይስራ ሲባል ድምጽ ያመጣል ያ ፓርት በሪንግ ውስጥ ረጅም ጊዜ ስለላ ተቀሳቀሰ እዚህ መንቀሳቀሱ መስራቱ ጥቅም አለው ማለት ነው
አዎ እንደውም እኮ ብዙ ሰዎች ከውጭ የመጡ ሰዎች ናቸው ሲጠቀሙ ምን ነው እንጂ አገር ውስጥ ያሉ ሹፌሮች መስታወት በማውረድ ነው እንጂ እንደዚህ ኤሲ ከፍተው ምናምን አታይም። አሁን ግን ለምለምዷል ሁሉ ምክንያቱም አየር ንብረቱ ተቀይሯል እኮ አዲስ አበባ ወደ አፋር በራ ማቦታ ላይ ካሉ ነው በስተቀር አትጠቀም። አሁን ግን አዲስ አበባ ሞቃት ስለሆነ ብዙ ሰው ይሄንን ጥገና ያለው ደጋራጅ እየመጣ ነው። አዎ ኤሲው እንደ አዲስ እየሰራ ነው። ኤሲው ነው በጣም ጥሩ ልምድ ነው።